ኢየሱስ ክርስቶስ ይሁን። እንደምናላችሁ የተወደዳችሁ የአኖይንቲንግ ቲቪ ቻናል ቤተሰቦች፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የተባረከ ይሁን። እግዚአብሔር አምላክ ስሙ የተባረከ ይሁን። ዛሬ እንደተነጋገርነው የእግዚአብሔርን ቃል የምንከፋፈልበት ልዩ ጊዜ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። ድምጼ ይሰማችኋል? ጌታ ስሙ የተባረከ ይሁን። ሃሌሉያ። የሚሰማችሁ ከሆነ ሰላም ሰላም። በዩቲዩብ ኦር ደግሞ በፌስቡክ የምትከታተሉ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔርን ቃል የምንከፋፈልበት ጊዜ ነው አሁን። እግዚአብሔር አምላክ ስሙ የተባረከ ይሁን። የሚሰማችሁ ከሆነ ምልክት እንድትሰጡኝ ይፈልጋለሁ። ኢየሱስ ክርስቶስ የተባረከ ይሁን። አሜን አሜን አሜን። ይሰማችኋል አላችሁ? ጌታ ስሙ የተባረከ ይሁን አላችሁ? አዜብ ተረፈ ጌታ ስሙ የተባረከ ይሁን። ሰላም ላንቺ ይሁን። ጌታ ስሙ ይባረክ። እንደምናለሽ? ዋው! ጌታ ስሙ ይባረክ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም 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 እላችኋለሁ። ሁላችሁንም እግዚአብሔር አምላክ የተባረከ ይሁን። አሁን በቀጥታ በአኖይንቲንግ ቲቪ ፕሮፌት ደረሰ በሚለው የፌስቡክ ፔጃችን እና እንዲሁም ደግሞ በዩቲዩብ በቀጥታ እየተከታተላችሁ ያላችሁ ሰዎች ለጌታ ለኢየሱስ ክርስቶስ ክብር ይሁን። እግዚአብሔር አምላካችንን እንባርካለን። ጌታ ዘመናችሁን ይባርክ። እግዚአብሔር ትልቅ አምላክ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ለሁላችሁም እግዚአብሔር አምላክ ስሙ የተባረከ ይሁን። ዛሬ ለመጸለይ ወደዚህ መጥቻለሁ። እግዚአብሔር አምላክ ደግሞ ድንቅ ጊዜ ይሰጠናል። ኢየሱስ ክርስቶስ የተባረከ ይሁን። ሃሌሉያ። አሜን አሜን። ይሰማችኋል። ዛሬ ጌታ ድንቅ ጊዜ ይሰጠናል። ሃሌሉያ ሃሌሉያ ሃሌሉያ። ሁላችሁም በጸሎት እንድትሆኑ ፈልጋለሁ። እግዚአብሔር ስሙ ይባረክ። የሚያስደንቅ ጊዜ እግዚአብሔር አምላክ እንደሚሰጠን እምነቴ ነው። እግዚአብሔር አምላክ ስሙ የተባረከ ይሁን። እግዚአብሔር አምላካችን ስም የተባረከ ይሁን። ሃሌሉያ ሃሌሉያ። እግዚአብሔር አምላካችሁን እየባረካችሁ ጌታን ከፍ እያደረጋችሁ እግዚአብሔር ልጅ ኢየሱስ ክርስቶስን እየባረካችሁ ክብር ለጌታ ይሁን። አሜን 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 አላችሁ። በዚህ ኢየሱስ ክርስቶስ የተባረከ ይሁን። ሃሌሉያ ሃሌሉያ። ዛሬ እግዚአብሔር አምላክ ስሙ ይባረክ ጸልይላችኋለሁ። ብሬኪንግ ኒውስ ዊዝ ዘ ሎክዳውን ሆም። በዚህ በዓለም ላይ ሎክዳውን ሆነን ሁላችንም እንዳለን አውቃለሁና በዛ ውስጥ ገብቶ የሚሰራ የእግዚአብሔርን እጅ እንጠራለን። ጌታ ዘመናችሁን ይባርካል። ዛሬ ብዙዎቻችሁን እግዚአብሔር አምላክ ይፈታችኋል። የሚሰማችሁ ከሆነ ለጌታ ለኢየሱስ ክርስቶስ ክብር መስጠት፣ እግዚአብሔር አምላካችሁን ከፍ ማድረግ እንድትጀምሩ ሁላችሁንም እጠይቃለሁ። እግዚአብሔር ልጅ ኢየሱስ የተባረከ ይሁን። በዩቲዩብ በአኖይንቲንግ ቲቪ ቻናል ዩቲዩብ አገልግሎት መስጫ ላይ እንዲሁም ደግሞ በፌስቡክ ገብታችሁ ይህን ፕሮግራም የምትከታተሉ ሁላችሁንም እግዚአብሔር አምላክ ዛሬ ታላቅ ነገር ያደርጋል። ጌታ ኢየሱስ ክርስቶስ ሁላችሁንም ይነካል። ኢየሱስ ክርስቶስ የተባረከ ይሁን። አንድ ድንቅ ነገር ዛሬ ይሆናል። እግዚአብሔር አምላክ ስሙ የተባረከ ይሁን። ስለዚህ ሁላችሁም እንደምታውቁት በኢትዮጵያ እኔ በማገለግልበት ቤተ ክርስቲያን ኦር ደግሞ እኔ ባለሁበት አገር ላይ በኢትዮጵያ የ21 ቀን ጾምና ጸሎት ሜርሲ ግሬስ ጋድ ብሌስ ዩ የ21 ቀን የጾምና የጸሎት ፕሮግራም ታውጆ ዛሬ እንግዲህ በእኛ አቆጣጠር ምናልባት ባለፈው ኦልሞስት ሳምንት ገደማ እየሆነን ነው።
እግዚአብሔር ይባረክ። 21ኑም ቀን እንግዲህ የዘንድሮን ኢስተር በእኛ በኢትዮጵያ በቤተ ክርስቲያናችንም በጾም ነው የምናሳልፈው። እግዚአብሔር የተናገረውን የትንቢት ቃል እንዲፈጽም እግዚአብሔር አምላክ በተናገረበት በዛው መስመር ላይ ኃይሉን ክብሩን እንዲገልጥ የምንጸልይበት ርዕስ ይዘን 21 ቀን በእግዚአብሔር ፊት አሁን ራሱ ከጾም እንደተነሳ ወር ደግሞ ከጸሎት እንደተነሳው ነው እናንተን የማገለግለው ማለት ነው። ዛሬ ፕራይቬት ፕሬየር ሪኩዌስት ያላችሁ ሰዎችም እናንተንም እንደዚሁ እግዚአብሔር አምላክ ይነካል። ምክንያቱም ከጾምና ከጸሎት በኋላ ለእናንተ እግዚአብሔር በረዳይ መጠን ጸልያለሁ። እግዚአብሔር ስሙ የተባረከ ይሁን። ክብር ለጌታ ለኢየሱስ ክርስቶስ ይሁን። አሜን አሜን። ምስክር ምስክር አሞኛል፣ ፕሊዝ ጸልይልኝ። ኦ ጌታ ኢየሱስ ይባረክ። እግዚአብሔር አምላክ ዛሬ ይፈውሳል። ጌታ ኢየሱስ ክርስቶስ ይፈውሳችኋል። ጌታ ስሙ የተባረከ ይሁን። እግዚአብሔር ልጅ ኢየሱስ ክርስቶስ ይባረክ። ዛሬ ድንቅ ነገር ይሆናል። ዛሬ አነጋጋሪ ነገር በኢትዮጵያ እግዚአብሔር አምላክ በሚተላለፈው በዚህ በሶሻል ሚዲያ አገልግሎት ጌታ ኢየሱስ ክርስቶስ ድንቅ ነገር ያደርጋል። ስለዚህ ሼር ያላረጋችሁ ሰዎች ሼር እንድታረጉ እጠይቃለሁ። ምክንያቱም ኦኬ፣ ጽጌ ጌታ ኢየሱስ ክርስቶስ ይባርክሽ፣ እግዚአብሔር ይባረክ። ሼር ያላረጋችሁ ሰዎች ሼር እንድታረጓቸው እንዲደርሳቸው ላይቭ ላይ ፕሮግራም ላይ ሆነው እግዚአብሔር አምላክ ስሙ ይባረክ። እዚህ ታግ ያረኩትን ወር ደግሞ እዚህ ጋር ርዕሱን አይታችሁ አሁን እየገባችሁ ያላችሁ ሰዎች የእናንተን ፕሬየር ሪኩዌስት በተቻለ መጠን እግዚአብሔር አምላክ መንፈሴን ሲሞላ ስማችሁን እያየው ጸልይላችኋለሁ። ስለዚህ በእግዚአብሔር ፊት አክቲቭ ሆናችሁ እንድትቆዩ። አንዳንድ ሰው ውስጥ ገብቶ ሲገለገል ደስ ይላል። ምክንያቱም ጸሎት ጥያቄ ያላችሁ ሰዎች በጸሎት ጥያቄያችሁ ላይ እግዚአብሔር አምላክ ድንቅ ነገር እንደሚያደርግ አምናችሁ እንዲጸልየላችሁ የምትፈልጉ ሰዎች እናንተ ራሳችሁ እግዚአብሔር አምላክ በእርግጥ እናንተን ራሱ እንደሚነካችሁ እምነታችሁን በደንብ ይዛችሁ በእምነት ወደዚህ እንድትቀርቡ እኔ እፈልጋለሁ። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር ይባረክ። የታመማችሁ ሰዎች ካላችሁ፣ የተለያየ ጥያቄ ያለባችሁ ሰዎች እግዚአብሔር ፊት ዛሬ እንጸልያለን። እግዚአብሔር አምላክ ታምራት ያደርጋል። ኢየሱስ ክርስቶስ የተባረከ ይሁን። ጽጌ መብርሃ ዘሪ አብርሃ ዌልካም ማይ ሳን። ጌታ ኢየሱስ ይባረክ። ከኖርዌይ ሰዎች ነው ያለው፣ ከስዊድን ሰዎች ነው ያለው፣ ከጀርመን ሰዎች ነው ያለው፣ ከዩኤስ ሰዎች ነው ያለው። እግዚአብሔር አምላክ ይባረክ። የተለመዱ ሰዎች ነው ያለው። አንዳንድ ሰዎች ደግሞ ከየት እንደሆናችሁ አላወቁም፣ ግን እግዚአብሔር አምላክ ስሙ ይባረክ። ጋድ ኢዝ አን ኦምኒ ፕሬዘንስ ጋድ። እግዚአብሔር በአንድ ጊዜ በሁሉ ቦታ የሚገኝ አምላክ ስለሆነ ኢየሱስ ክርስቶስ የተባረከ ይሁን። ሁላችሁንም ባላችሁበት ቦታ ያገኛችኋል። የእግዚአብሔር የአምላካችን ስም የተባረከ ይሁን። ጌታ ስሙ ይባረክ። ስለዚህ ኢየሱስ ክርስቶስ የተባረከ ይሁን። ሲፈን ሮሚያ ጽጌ መብራቱ ሜርሲ ግሬስ ፕሊስ ፕሬ ፎር ሚ። ኦኬ አውል ፕሬ ፎር ዩ ሜርሲ ግሬስ። ኢየሱስ ይባረክ። ጸልየልሻለሁ። ምናልባት የሚያስቸግራችሁ ከሆነ ዩቲዩብ ላይ ያላችሁ አኖይንቲንግ ቲቪ ፕሮፌት ደረሰ ብላችሁ ወደ ፌስቡክ ላይ መምጣት ትችላላችሁ። ፌስቡክ ላይ ሆናችሁ ደግሞ የምትቸገሩ ሰዎች ደግሞ ዩቲዩባችን አኖይንቲንግ ቲቪ ቻናል ብላችሁ ብትገቡ በሁለቱም ላይ ኦንላይን ወይም ደግሞ በሁለቱም ላይ እንዳለሁ አያለሁና እግዚአብሔር ይባረክ። ምናልባት በዚህ በዩቲዩብ ላይ ሆናችሁ የምታዩኝ ሰዎች የምትጽፉትን ነገር ወይም ፕሬር ሪኩዌስታችሁን ማየት ካልቻልኩኝ እዚህ መታችሁ ፕሬር ሪኩዌስታችሁን ይዛችሁ በፌስቡክ አኖይንቲንግ ቲቪ አንድርስኮር ፕሮፌት ደረሰ የሚለውን ምናልባት እዚህ ፌስቡክ ላይ ወር ደግሞ ፌስቡክ ላይ የምታውቁ ዩቲዩብ ላይ ያላችሁ ሰዎች ብጽፉላቸው በጣም ደስ ይለኛል። ብቻ በአንደኛውም በሌላውም መንገድ እንድጸልይ ፕሬር ሪኩዌስታችሁን ብታደረጉ ጥሩ ነው። አንዳንድ ሰው በነገራችን ላይ ፕሬር ሪኩዌስት ቢብሊካል ነው፣ የጸሎት ጥያቄ ይሰጣል። እግዚአብሔር ይባረክ። ጌታ ኢየሱስ ክርስቶስ ብዙ ጊዜ በፕሮፌቲካል ወይም ደግሞ በዲቫይን ሪቨሌሽን የጸለየላቸው ጊዜ አለ። አንዳንድ ጊዜ ደግሞ ይጠይቃቸው ምን እንዳደርግልህ ትወዳለህ ይላሉ። ምን አድርግልህ ዘንድ እና አንዳንዶች እውር ነበሩና አይ ዘንድ ይላሉ። እና ምንድን ነው ጌታ እንዲያደርግላችሁ የምትፈልጉት? ዛሬ ምን ይጠይቃለሁ? እግዚአብሔር ይባረክ። እግዚአብሔር ጸሎት ጥያቄያችሁን ያህል ከካናዳ ጽጌሬዳ ኦኬ ጽጌሬድ
ጌታ ኢየሱስ ይባረክ። ከካናዳ እንኳን ደህና መጣሽ። ስለዚህ ቢብሊካል ቢብሊካል አይደል? ሰዎች ፕሬየር ሪኩዌስት ይዘው ይመጣሉ። በአዲስ ኪዳን አገልግሎት፣ በክርስቶስ ኢየሱስ አገልግሎት ልጄ ታሞ በቤት ተኝቷል ይላሉ፣ ብላቴናዬ ታሟል ይላሉ፣ አንተ ከቤት ጣራ በታች ልትገባ አይገባም ብሎ የተናገረው ያን አስር አለቃ በል የጸሎት ጥያቄ ይዞ ነው የመጣው። ጸሎት ጥያቄ አንዳንድ ጊዜ ቢሰጥ ምንም አይደለም፣ ምንም ችግር የለውም። እግዚአብሔር አምላክ ስሙ ይባረክ። ስለዚህ ጻፉልኝ፣ እግዚአብሔር አድርግላችሁ ዘንድ በትዳር ላይ፣ በጤና ላይ፣ በተለያየ ነገር ላይ እዚህ ጋር ብትጽፉ ክፋት የለውም። እኔ አይቼ ማለት ነው መገለጥ ሳይሆን አይቼ የጸሎት ርዕሳችሁን እግዚአብሔር በዛ ላይ እንዲገናኛችሁ ቃል አወጣለሁ። ጌታ ኢየሱስ ክርስቶስ ታምራት ያደርግላችኋል። እንደገናም ደግሞ እግዚአብሔር በልዩ መገለጥ ለእኔ የሚነግረው ነገር ካለም ደግሞ እንደዚህ እነግራችኋለሁ ማለት ነው። እግዚአብሔር አምላክ የተባረከው ብቻ በአንድም በሌላም መንገድ እግዚአብሔር አምላክ ዛሬ ታላቅ ነገር እንደሚያደርግ ያመናችሁ ሰዎች ፕሬየር ሪኩዌስታችሁን ኦኬ፣ ፍሮም ሳውዲ ፕሊዝ ፕሬ ኦኬ፣ ፍሮም ሳውዲ ስንቱ ሰብ፣ ጌታ ኢየሱስ ይባረክ። ካሪን ላም ተባረክ፣ ፕሮፌት ኦኬ፣ ጋድ ብሌስ ዩ ካሪን። ካሪን አይ ቲንክ ዩ አር ፍሮም ካናዳ፣ አይ ቲንክ ዩ አር ፍሮም ካናዳ፣ አይ ኖ ሃ። ሃሌሉያ፣ ጌታ ኢየሱስ ክርስቶስ የተባረከ ይሁን። ሶ ኢፍ ኤኒባዲ ሃቭ ኤኒ ፕሬየር ሪኩዌስት ዩ ካን send and post to me and I can read and I can pray and I can connect with your prayer request ማለት ነው። እግዚአብሔር አምላክ ስሙ ይባረክ። አዎ God bless you, God bless you. Nice to meet you again. ጌታ ኢየሱስ ክርስቶስ ይባርካችሁ። እጸልያለሁ ጌታ ድንቅ ነገር ያደርጋል። የምታምኑ ሰዎች እግዚአብሔር አምላክ ስሙ የተባረከ ይሁን። ዛሬ ቀድም ደግሜ ለመንገር ያህል አሁን በኢትዮጵያ በቢሾፍቱ ከተማ በ21 ቀን የጾምና የጸሎት ጊዜ ላይ ያለ ነው። እግዚአብሔር አምላክ ስሙ የተባረከ ይሁን። ሚያዝያ 21 ያልቃል በኢትዮጵያ አቆጣጠር ማለት ነው። እስከዛ ድረስ የዳንኤልን ጾም እየጾምን ነው። there are many kinds of fasting። የዳንኤል ጾም የሚባል አለ፣ የኢስተር ጾም፣ የአስቴር ጾም የሚባል አለ፣ እንደገና ድራይ ፋስቲንግ የሚባል አለ፣ ወይም ድርቅ ጾም የሚባል አለ፣ የ40 ቀን ጾም ጸሎት የሚባል አለ። እና በባይብል ወይም በመጽሐፍ ቅዱስ በጣም ብዙ አይነት የተለያዩ የጾም አይነቶች አሉ። እንግዲህ አንድ ቀን ይህን ጉዳይ አስተምራለሁ፣ ግን እኛ አሁን እየጸለይን ያለው የዳንኤል ፋስቲንግ የዳንኤል ፋስቲንግ ምናልባት በዚችው እንደው ለአንድ ሰው ይጠቅም ከሆነ ትንሽ ነገር ብናገር ደስ ይለኛል። የዳንኤል ጾም ታውቃላችሁ፣ ትንቢትን የሚያስፈጽም የጾም አይነት ነው። ብዙ ሰዎች ትንቢት ተነግሯችሁ እግዚአብሔር አምላክ የሆነ የሆነ ነገር ብሏችሁ ነገሩ የዘገየባችሁ ወይም ደግሞ የሆነ ሲዝን ላይ ስትገቡ በእርግጥ ያ የትንቢት መንፈስ ወይም ያ የትንቢት የተነገረው የትንቢት ቃል መፈጸም ያለበት አሁን ነው ብላችሁ የምታምኑ ከሆነ የዳንኤልን ጾም በሕይወታችሁ ላይ ታውጃላችሁ። እግዚአብሔር አምላክ ልክ እንደ ዳንኤል ጸሎቶቻችሁን ይመልሳል። ትዝ ይላችሁ እንደሆነ ዳንኤል ኢየሩሳሌም የምትታሰብበትን በኤርምያስ የተጻፈውን የትንቢት ቃል ባሰበና ባወቀ ጊዜ ማለት ትንቢተ ዳንኤል ምዕራፍ 9 ላይ ያለውን ቃል ኢየሩሳሌም መጎብኘት የሚመጣበትን ያን ዘመን በኤርምያስ የተጻፈውን የትንቢት ቃል በመጽሐፍ አስተዋልኩ ነው ያለው። ልክ ሲያስተውል ትንቢቱ የሚፈጸመው አሁን ነው፣ ስለዚህ ሌት ሚ ፋስት ብሎ እንደገባ ማለት ነው። ዳንኤል ምንም አይደለም ያደረገው፣ ትንቢት ለማስፈጸም ነው የገባው። አንዳንድ ሰው ቁጭ ብሎ የሆነ የሆነ ነገር እያደረገ በፈለገው ነገር ውስጥ እየገባ እንደፈለገ በአመፃ ውስጥም በፈለገ ነገር ውስጥ ሆኖ እግዚአብሔር የነገረውን ትንቢት እንዲፈጽም ይፈልጋል። ኖ ጋድ እንደዚህ አይነት ነገር የለም። አንዳንድ ጊዜ የሰዎች ሕይወት ትንቢትን የሚያስፈጽም የሕይወት አይነት መሆን አለበት። በዚህ ጉዳይ ላይ መናገሬ አይቀርም፣ ሰፋ አድርጌ እናገራለሁ። ትንቢትን የሚያስፈጽም የሕይወት አይነት ብዬ እናገራለሁ። ክብር ለጌታ ይሁን። አንዳንድ ጊዜ ትንቢቶቻቸውን ወደኋላ የሚያስቀሩት እግዚአብሔር የተናገራቸው ነገር በሕይወታቸው ላይ እንዳይሆን የሚያደርጉት ሰዎች ራሳቸው ናቸው። ስለዚህ የተነገረሽን ትንቢት እንዲፈጸም አንዳንድ ጊዜ የሚገፋ ነገር በሕይወትሽ ላይ ያስፈልጋል፣ ወይም በሕይወት ላይ ያስፈልጋል። ያም ነገር ደግሞ አንዱ ጾምና ጸሎት ነው። ክብር ለጌታ ይሁን። ስለዚህ ዳንኤል እንዳደረገው ትንቢቶችን የሚያስፈጽም የጾም አይነት እየጾምን ነው። እንግዲህ እግዚአብሔር ቢፈቅድ ምናልባት በተለያየ ዓለም እንደሚጾሙ የነገሩኝ ሰዎች አሉ። ይህንን በፌስቡክ እና በዩቲዩብ ላይ አይተው አንዳንድ በጣም ጥቂት ሰዎች ምናልባት ይከን ጆይን ዊዛስ በዚህ ጾም ጸሎት እስከ 21 እስከ ኢትዮጵያ 21 ድረስ የቻላችሁትን ያህል መጾም ትችላላችሁ። እግዚአብሔር አምላክ ይባረክ። በሕይወታችሁ እግዚአብሔር የተናገረው ለምድር የተናገረው ለግለሰብ የተናገረው ለራሳችሁ የተናገረው የትንቢት ሐሳብ ካለ በዛ ሐሳብ ላይ ተጸልያላችሁ። እግዚአብሔር አምላክ እንደተናገረ እንደዛ ያደርጋል። ክብር ለጌታ ይሁን። ኢየሱስ ይባረክ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ፕሬ ፎር ሚ ሂሊንግ ኦኬ ዘኒ። እግዚአብሔር አምላክ ምን እንዳመመሽ አላውቅም፣ ነገር ግን ለጸሎት ለፈውስ ጸሎት እፈልጋለሁ ብለሻል፣ ጸልይልሻለሁ። እግዚአብሔር አምላክ ስሙ ይባረክ። ዲቦራ አይ ኒድ ፎር ማይ ዶተር ሩም ፕሬየር አይ አም ፍሮም
አየርላንድ ኦኬ፣ ከአየርላንድ ነው። እሺ ለልጅሽ እንድጸልይልሻለሁ፣ እግዚአብሔር ይባረክ። ኦኬ ሊሊ ሊሊ ፓረንትስ ኤንድ ችልድረንስ ናት ፍሮም ዲፍረንት ፓርትስ ኦፍ ዘ ወርልድ። ኦኬ እግዚአብሔር አምላክ ይባረክ፣ እንጸልያለን። ጌታ ኢየሱስ ይባረክ። ትዝታ፣ ጌታ ስሙ የተባረክ ይሆን። እንኳን ደህና መጣሽ። ኤኒባዲ ሁ ሃቭ ፕሬየር ሪኩዌስት ዩ ካን ፑት ሂር። በዚህ አጋጣሚ የምነግራችሁ ነገር ውሃ ያላችሁ ስፔሻሊ አኖይንቲንግ ኦይል ያላችሁ ሰዎች፣ እኔ በጾምና በጸሎት ነበረ የነበርኩት። ዘይት ያላችሁ ዝም ብላችሁ ፊት ለፊት አስቀምጡት። አማኞች አማኞች አኖይንቲንግ ኦይሉ ላይ ቃል አወጣለሁ። በዛ ዘይት ላይ እግዚአብሔር አምላክ ተአምራት ያደርጋል። እና ዘይት ያላችሁ የወይራ ዘይት ያላችሁ ጀስት ፑት ኦን ዩር ፍሮንት፣ ከፊት ለፊት አስቀምጡ። እኔ ቃል ሳወጣ እግዚአብሔር አምላክ ስሙ የተባረከ ይሁን፣ ጌታ ድንቅ ነገር ያደርጋል። ስለዚህ ፊት ለፊት አውጥታችሁ አስቀምጡት ዘይቶቻችሁን ለማለት ነው። ጌታ ኢየሱስ የተባረከ ይሁን። እንግዲህ በጣም በግልጽ የሚታየኝ ምክንያቱም እዚህ በፌስቡክ ላይ ያሉትን ሰዎች ነው ለማየት ሞክሬ ነበር። ዩቲዩብ ላይ ያሉ ሰዎችን እግዚአብሔር አምላክ ስሙ የተባረከ ይሁን። በዩቲዩብ ላይ ሆናችሁ አሁን ይህን ፕሮግራም የምትከታተሉ ሰዎች እግዚአብሔር አምላክ ዛሬ ይነካችኋል። ዛሬ የእናንተ ቀን ነው። አይ ፕሮፌሳይ አን አውል ፕሬ ፎር ዩ። እግዚአብሔር አምላክ ስሙ ትንቢት እናገራለሁ። እንደገናም ለፈውስ እጸልያለሁ። የታሰረ ነገር ይበጠሳል። እግዚአብሔር አምላክ ዛሬ ታምራት ያደርጋል። ኢየሱስ ይባረክ። ክራይስት ዊሊያም ኦ ታሚል ናዱ ክሪስት ዊሊያም ኦ ናይስ ቱ ሚት ዩ ፍሮም ታሚል። አይ ሀቭ ቢን ኢን ታሚል ሃሌሉያ። I've been in Tamil. I think you were in Coimbatore, yeah? You know, like 3 times I've been in India for serving Lord. I think you are from Coimbatore. So, yeah, Coimbatore. I'm very happy to see you today, my brother or my sister. I don't know who you are, but I'm feeling good. God bless you. እንግሊዝኛ የሚናገሩ ሰዎችም በተለያየ ጊዜ ሳገለግል ያገኘኋቸው ሰዎች እዚህ እንዳሉ እያየሁ ነው። እግዚአብሔር አምላክ ስሙ የተባረከ ይሁን። ከስዊድን ኢማኑኤል ያ ናይስ ሚት ዩ። ጌታ ስሙ የተባረከ ይሁን። በጣም ብዙ ሰዎች ከዚህ በፊት ያገለግልኳቸውን ሰዎች እያየሁ ነው። ኢየሱስ ክርስቶስ የተባረከ ይሁን። ጸልያለሁ፣ ጌታ ድንቅ ነገር ያደርጋል። ኢየሱስ ክርስቶስ የተባረከ ይሁን። በተለያየ ዓለም ያለ በተለይ እስቲ ምን ያህል ሰዎች አላችሁ በዩኤስ አሜሪካ? ሰላም ሰላም ተዘራ፣ ሰላም ተዘራ፣ ጋድ ብሌስ ዩ። በዩኤስ ያላችሁ ሰዎች ያ ክሪስ የስ ዩ አር ፍሮም ኮይምቤተር የስ ጋድ ብሌስ ዩ። አይ ፕሬ ፎር ዩ ቱዴይ አንድ አይ ስፒክ ዘ ፕሮፌቲካል ወርድ ቱ ዩር ላይፍ አንድ ጋድ ኢዝ ጎይንግ ቱ ቪዚት ዩር ላይፍ ኢን ዘ ኔም ኦፍ ጂሰስ ክራይስት ሃሌሉያ። ኢየሱስ ክርስቶስ የተባረከ ይሁን። ምትኬ ሸቴ ያ አም ፕራውድ ኦፍ ዩ ቱ ሃሌሉያ። ጌታ ኢየሱስ ክርስቶስ ይባርካችሁ። በጣም ደስ ብሎኝ ነው ማገለግላችሁ ዛሬ። ስለዚህ ሼር የምታደርጉ ሰዎች በተለያየ ግሩፕ ላይ ሼር አድርጉ። አንድ ግሬስ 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 የሚል ስም ያላት ኦር ስም ያለው አንድ ሰው ነበር፣ ሁልጊዜ በጣም ሼር በማድረግ የሚታወቅ እያየሁት አለ። ፍሬዎት ስዩም ያ ከካናዳ ጋድ ብሌስ ዩ። ስለዚህ ካናዳ ላሉ ሰዎች እስቲ ሼር አድርጉላቸው ግሩፕ ውስጥ እንዲገቡ። ዩኤስ ላሉ ሰዎች ዩኤስ ላይ ያላችሁ ሰዎች ሼር አድርጉ። ኢሮፕ ያላችሁ፣ በስዊድን በኖርዌይ ያላችሁ ሰዎችም ሼር አድርጉ። በጀርመን ያላችሁ ሰዎችም ሼር አድርጉላቸው። በተለይ ኢታሊ ያላችሁ ሰዎች ቃል አወጣለሁ፣ ሼር አድርጓቸው። ስፔን ያላችሁ ሰዎች፣ ዩኤስ አሜሪካ ያላችሁ ሰዎች እግዚአብሔር አምላክ የተናገረኝ ነገር አለ። ዛሬ አንድ ድንቅ ነገር ይሆናል። ቶሎ ቶሎ ሼር አድርጉላቸው። የምትችሉ ሰዎች ቶሎ ቶሎ እነሱ ላይ ታግ እያደረጋችሁ ኢንቫይት ብታደረጓቸው ደስ ይለኛል። ምክንያቱም ከተቀመጠ በኋላ ከሚያዩ እግዚአብሔር የሚናገረው ነገር ካለ እግዚአብሔር የሚመልስላቸው ነገር ካለ አሁን እንዲመልስላቸው አሁን እንዲያያቸው እፈልጋለሁ እና እግዚአብሔር አምላክ ስሙ የተባረከ ይሁን። ዛሬ የዝማሬ ጊዜ አላስቀደምኩም፣ ምክንያቱም ባለኝ ጥቂት ሰዓት በቀጥታ ገብቼ ቃል ካካፈልኳችሁ በኋላ ጥቂት የእግዚአብሔር ነገር ከተከፋፈልን በቀጥታ አብረን እንድንጸልይ ይፈልጋለሁ ማለት ነው። ኢየሱስ ክርስቶስ የተባረከ ይሁን። ጌታ ድንቅ ነገር ያደርጋል። ሃሌሉያ። ኢየሱስ ይባረክ። ማይ ጋድ ማይ ጋድ። አባቶ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ዛሬ በዚህ ሰዓት ኢየሱስ ክርስቶስ አንተን ፈልገው ከአንተ ቃል ለመስማት
እግዚአብሔር አባቱ ካንተ ቃል ለመስማት እግዚአብሔር የሆነ ነገር ልባቸው ላይ የሚያሳርፍ ነገር አንተ አብራቸው እንዳለ ያውቁ ዘንድ የሆነ ነገር ከሰማይ በህይወታቸው ላይ እንዲመጣ እግዚአብሔር ወይ እንዲለቀቅላቸው ነው ጸልያለሁ። በጌታ በኢየሱስ ክርስቶስም ዛሬ አንዲት ነፍስ እግዚአብሔርን እየሰማች ይያል አንዲት ነፍስ እግዚአብሔርን እየሰማች ይያል እግዚአብሔር ወይ ካላቅ ነገር እንዲወልላት ጸልያለሁ። ኢየሱስ ክርስቶስ የተባረከው ሃሌሉያ። እግዚአብሔር አባቱ በሰማይ በምድር ታላቅ የሆንክ ጌታ የማታሳፍር ጌታ ድንቅ ነገር የምታደርግ ጌታ በኢየሱስ ክርስቶስም ዛሬ የአንዲት ነፍስ የአንዲት ሰው ነፍስ መጽናናት እንዲሆንላት ከታሰረችበት ከየትኛውም እስራት ነፃ እንድትወጣ ኢየሱስ የተባረከው በጾምና በጸሎት እንዳለን ታውቃለህ። እግዚአብሔር አምላክ ሆይ ጸጋ ነው የሚሰራው ጉልበት ነው የሚሰራው። አንድ ሰው ነፍሱ በጌታ በኢየሱስ ክርስቶስ እንዲጽናና ቃል ሳወጣ የትኛውም በሽታ ከላያቸው ላይ ንቅል ብሎ አሁኑኑ ንቅል ብሎ እንዲሄድ እግዚአብሔር አባት ሆይ ታሪካቸው እንዲቀየር እግዚአብሔር አምላክ ሆይ ቀንበራቸው እንዲሰበር በኢየሱስ ክርስቶስ ስም እኔ ዛሬ ጸልያለሁ። የዘላለም አባት እግዚአብሔር ሆይ አንድ ነፍስ ትነካ ቃል ሲነገር የሆነ ብርሃን በላያቸው ላይ ይምጣ በኢየሱስ ክርስቶስ ስም። ምናልባት ዘይት በፊት ለፊታቸው ያስቀመጡ ውሃ በፊት ለፊታቸው ያስቀመጡ ዛሬ በኢየሱስ ክርስቶስ ስም I speak the healing power to that anointing oil. I speak the healing power to that water. በጌታ በኢየሱስ ክርስቶስ ስም በዚህ ውሃ ላይ በፊት ለፊታቸው ባስቀመጡት ውሃ ላይ በፊት ለፊታቸው ባስቀመጡት ዘይት ላይ የፈውስ ኃይል እግዚአብሔር አምላክ ሆይ ሰንሰለትን የሚበጥስ ቀንበርን የሚሰብር ታላቅ የፈውስ ኃይል በኢየሱስ ክርስቶስም በላያቸው ላይ እንዲመጣ እግዚአብሔር አባት ሆይ እኔ አሁን ጸልያለሁ። የዘላለም አባት እግዚአብሔር ሆይ ቃልህን ስናገር መንፈስ ቅዱስ ይህንን ቃል ለእያንዳንዳቸው ለማጽናናት እንድታደርገው በጌታችን በመድኃኒታችን በኢየሱስ ክርስቶስም ጸልያለሁ። ስናገር ሳለ አንድ ተአምራት ስለሚሆን አመሰግናለሁ። ኢየሱስ ይባረክ። ዛሬ እግዚአብሔር አምላክ የሆነ የሚነካው ሰው አለ። አንድ ከእግዚአብሔር ጋር እንደ ያዕቆብ የታገለች ነፍስ ካልባረከኝ አለቀህም ካልባረከኝ አለቀህም ብላ የምትታገል እግዚአብሔርን የምትጠማ ነፍስ ወይም በእግዚአብሔር ፊት እየጸለየች ያለች ነፍስ ወይም በጾም ያለች ወይ ደግሞ ደካክማ የተቀመጠች ተስፋ የቆረጠች ነፍስ እግዚአብሔር አምላክ በኢየሱስ ክርስቶስም ዛሬ ያገኛታል። ጌታ ኢየሱስ ይባረክ። ዛሬ ያገኛታል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። የእግዚአብሔር ያምላካችን ስም የተባረከ ይሁን። በተለያየ ዓለም ያላችሁ ውድ የአኖይንቲንግ ቲቪ ቻናል ወዳጆች እንዲሁም ደግሞ በአገልግሎቴ ደስ የምትሰኙ በእኔ አገልግሎት የተፈታችሁ እግዚአብሔር አምላክ የተናገራችሁ የተጠቀማችሁ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም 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 እላችሁ ወዳለሁ። ይሄ በየጊዜው ምናልባት ፕሪሪከርድድ ቪዲዮ ነበረ ከዚህ በፊት በተደጋጋሚ የምታዩት፣ አሁን ግን እግዚአብሔር ፈቅዶ እንደዚህ በላይቭ በተደጋጋሚ እንድንገናኝ ሆኗል። እንግዲህ አሁን በመጣው በዚህ ዜና መሰረት ማለት ነው፣ ወይም ደግሞ በዚህ ጊዜ እግዚአብሔር አምላክ ያው መቼም በተለያየ ጊዜ ወንጌል አይታሰርም የእግዚአብሔር ቃል አይታሰርም በዚህም በዛም ይሰበካልና ደጋግመን እየተገናኘን ያለነው በዚህ ምክንያት ነው። በዚህ ደግሞ ደስ ይለኛል፣ ብዙዎቻችሁም ደግሞ ደስ እንደሚላችሁ አውቃለሁ። እግዚአብሔር አምላክ የተባረከው። እንግዲህ ዓለማችን አሁን በዚህ ኮቪድ-19 በሚባል ቫይረስ ወይም ደግሞ በኮሮና ወረርሽኝ ምክንያት በእያንዳንዱ ቦታዎች ላይ የምንሰማቸው ክፉ ዜናዎች ናቸው። እኔ ቃል አውጥቻለሁ፣ እግዚአብሔር አምላክ ለእኛ ድንኳን እንደሚሆን ለእኛ እግዚአብሔር አምላክ ፕሮቴክት እንደሚያደርገን በጾምና በጸሎት ለሆናችሁ እግዚአብሔርን ለምትፈልጉ ሰዎች ለመልካም እንደሚያደርገው እግዚአብሔር እየነገርኳችሁ አለው። አሁንም ይህንን ነገር እቀጥላለሁ። እግዚአብሔር አምላክ ስሙ ይባረክ። ክብር ለጌታ ይሁን። እኛ በልዑል መጠጊያ ውስጥ ነው የምንኖረው፣ ከመጠጊያ አንወጣም። መጽሐፍ ሲናገር የተቀባው ሰው ወይም ደግሞ የእግዚአብሔር አኖይንቲንግ ያለበት ሰው በብሉይ ኪዳን ከድንኳን እንዳይወጣ ከድንኳን ርቃ አትሂድ ይላል። ምክንያቱም ከድንኳኑ ሲወጣ የሚያረክስ ነገር ያገኘዋል፣ ከድንኳኑ ሲወጣ የሚሰብር ነገር ያገኘዋል። እና እግዚአብሔር ብዙ ጊዜ በድንኳን እንዲቀመጡ ይናገር ነበረ። የእኛ ደግሞ የአዲስ ኪዳን ድንኳናችን፣ መሰወሪያችን፣ መቀመጫችን የእግዚአብሔር ልጅ ኢየሱስ ክርስቶስ ወይም ልዑል እግዚአብሔር። ስለዚህ በድንኳን ውስጥ ከሆንን ክፉ ነገር አይነካንም።
እኔ ነግራቸዋለሁ። ኮሮና የለ፣ ቫይረስ የለ፣ ይሄ የለ፣ ይሄ የለ። እኔ ነግራቸዋለሁ ለአማኞች፣ እግዚአብሔር ለምትፈልጉ በጣም መጠንቀቅ እንዳለብን እየተናገርኩ ነው። ይሄም ቢብሊካል ነው። ምሳሌ ምዕራፍ 2 ቁጥር 11 የሚነግረን ይህንን ነው። ነገር ግን ቢዮንድ ዛት፣ ከዚህ ነገር ውጪ ግን የእግዚአብሔር ጥበቃ በእያንዳንዳችን ላይ አለ። እግዚአብሔር አምላክ ይህንን ክፉ ዘመን ያሳልፈናል። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ሁላችንም ሎክዳውን ተደርገናል። አሁን ምናልባት በኢትዮጵያ ኮማንድ ፖስት ስር ነው ያለ ነው። በኮማንድ ፖስት ነው አሁን የምትተዳደረው። ኢትዮጵያ ውስጥም እየተሰማ ያለውን ነገር ለእናንተ ብዙ አዲስ አይደለም፣ ዜናውን ብዙ ጊዜ ስለምታገኙት በዚህ ነገር አዲስ የምትሆኑ አይመስለኝም። እስቲል ቤተ ክርስቲያንም እንደዛ ሆነች። እንደውም አራት ሰው ካልሆነ በስተቀረ ከዚህ በላይ መሰብሰብ አይቻልም የሚል ኮማንድ ፖስት ስር ነው ያለ ነው። እግዚአብሔር አምላክ የተባረከ ይሁን። ነገሩ ሁሉ ለመልካም ይሆናል። ክብር ለጌታ ይሁን። ግን የእግዚአብሔርን ነገር እንዲያገለግልን ነው። እግዚአብሔር ስሙ የተባረከ ይሁን። ጌታ መልካም ነገር ያደርጋል። ዛሬ እግዚአብሔር አምላኬ ሎክዳውን በሆንበት በተዘጋንበት ቤት ውስጥ የሚገባ ቅባት አለ አለ። ኢፍ ኤኒባዲ ሁ ፊል ጆይ ሁ ፊል ሃፒነስ፣ እግዚአብሔር አምላክ ስሙ ይባረክ። እግዚአብሔር እንዲያመሰግን ፈልጋል። የሰጠኝ ቃል ነው። እግዚአብሔር አምላክ በተዘጋ በር ውስጥ ይገባል። ሎክዳውን ስሙኝ፣ ዓለም በሯን ሎክዳውን አድርግ ዘግታለች። ልስን ቬሪ ኬርፉሊ። እንደገናም ደግሞ ግለሰቦች፣ ካምፓኒዎች፣ ቤተ ክርስቲያን ጭምር ተዘግታለች። ትዝ ይላችሁ እንደሆነ ኢየሱስ ክርስቶስ ከሞተ በኋላ ይሄ ትንሣኤ ጊዜ እንደሆነ ታውቃላችሁ። ከሞተ በኋላ ሐዋርያቶች በጣም በጣም ፍርሃት ስለነበረባቸው ልክ አሁን ያለ አዋጅ ማለት ሎክዳውን ተደርጎባቸው በር ዘግተው በታላቅ ፍርሃት ውስጥ ሆነው ተቀምጠው ነበር። ይህም ቃል ለአንድ ሰው መልእክት ነው። በደንብ ሱ ተዘግቶባቸው ጆን ቲዮንቲ ይህንን የሚለው ዮሐንስ 20 ተዘግቶባቸው ተቀምጠው ነበረ። ይህን ስሜት በእርግጥ አሁን እኛ እንጋረዋለን። ምክንያቱም ቤት ውስጥ ተዘግተን ያለ ነው፣ በፍርሃት ነው ያለ ነው። አንዳንዶች በብዙ ስጋት ውስጥ ነው ያሉት። ልክ እንደዚህ ሐዋርያቶችም ኤክስፒሪየንስ አድርገውት ነበረ። የሕይወት ራስ የሆነው ክርስቶስ ኢየሱስ ከተለያቸው በኋላ ዓይናቸው እያየ በመስቀል ላይ ተቸንክሮ ከነሱ ካለፈ በኋላ ዓይናቸው እያየ ከተገረፈ፣ ከሞተ፣ ከተቀበረ መቃብሩን ካዩ በኋላ ተስፋ ቆርጠው ነው የሚለው በር ዘግተው ተቀመጡ ነው የሚለው። ልክ አሁን እኛ እንዳለ ነው። በር ዘግተን እንደተቀመጥ ነው እነርሱ ደግሞ ልክ እንደዛ በር ዘግተው ተቀመጡ። ምናልባት በኢትዮጵያ የሚቀጥለው ሳምንት ነው ፋሲካችን የሚሆነው። ግን እናንተ ፋሲካን ያከበራችሁ ሰዎችም ሐሳቡን ከዚህ ጋር አያይዤ ስለምናገር በደንብ ይገባችኋል። ኢየሱስ ክርስቶስ ትላንትና የትንሣኤ በዓል እንደነበራችሁ አውቃለሁና እግዚአብሔር ስሙ የተባረከው። ለዚህም ደግሞ ለሁላችሁም እንኳን አደረሳችሁ ብዬ በፌስቡክ ፔጃችን ላይ ፖስት አድርጌያለሁ። ክብር ለጌታ ይሁን። ግን በዚህ ትንሣኤ ከመምጣቱ በፊት ሐዋርያቶች ልክ እንዳለ እኛ በኮማንድ ፖስት ነው በር የተዘጋብን። እኛ በወረርሽኝ ነው በር የተዘጋብን። ዓለም ላይ አሁን የተዘጋው በር ሰው ቤት ይቀመጥ የተባለው በዚህ በአስጨናቂ በሆነ ወረርሽኝ ወይም ደግሞ ገዳይ በሽታ ነው። ታውቃላችሁ፣ በር ዘግተን ሐዋርያቶችን በዛን ዘመን ኢየሱስ ክርስቶስን ሲያጡት፣ ኢየሱስ ክርስቶስ ከነሱ ሲለይ፣ በመስቀል ላይ ተሰቅሎ ያ ከእናንተ ጋር እሆናለሁ ብሎ ብዙ ተስፋ የገባላቸው ያ ጌታ ሲለያቸው በር ዘግተው በፍርሃት ውስጥ ተቀምጠው ነበር ይላል ጆን ትዌንቲ። ይህንን ነው የሚነግረን። እስቲ ቃሉን ላንብብላችሁ። ኢየሱስ ክርስቶስ የተባረከ ይሁን። አሌሉያ። የዮሐንስ ወንጌል ምዕራፍ 20 ቁጥር 19 ጀምሮ አነባለሁ። ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ እኛ ኮሮናን ስለፈራን፣ መንግስቶቻችን ኮሮናን ስለፈሩ፣ ይህን ገዳይ በሽታ ስላስፈራቸው፣ እነሱ ደግሞ አይሁድን ስለፈሩ ይላል። ምን አረጉ ይላል? ደጆቹ ተዘግተው ሳሉ፣ ደጆቹ ምን ብለው ተዘግተው ሳሉ። ዛሬ በተዘጋው ቤት ውስጥ እህቴ፣ ዘግተሽ በተቀመጥሽበት ቤት ውስጥ፣ ዘግተ በተቀመጥክበት ቤት ውስጥ ኢየሱስ ክርስቶስ የሚሰራው ታምራት አለ። ደራሽ በሌለበት ነገሩ ሁሉ ሎክዳውን፣ እዚህም ሎክ፣ ኤቭሪቲንግ ኢዝ ሎክ። እነሱም ደጆቹ ተዘግተው ነው ተዘግተው። ኢየሱስ ክርስቶስ ስሙ የተባረከ ይሁን። ደጆቹ ተዘግተው ሳሉ
ኢየሱስ መጣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ይንን ብሎ እጆቹን ጎኑን አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው ይላል። ሃሌሉያ ደስ አላቸው። አሜን አሜን አሜን። ኢየሱስም ዳግመኛ ሰላም ለእናንተ ይሁን አብ እንደላከኝ እኔ ደግሞ ልካችኋለሁ አላቸው። ይንንም ብሎ እፍ አለባቸው እና መንፈስ ቅዱስን ተቀበሉ። ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላችኋል፣ የያዛችሁባቸውም ደግሞ ይያዝባችኋል ብሎ የእግዚአብሔር ቃል ይነግረናል። እንግዲህ በዚህ ቃል ላይ የምታዩት ሐዋርያት ልክ እንደኛ አይሁድን ስለፈሩ ነው። እኛ ደግሞ በምድር ላይ የመጣውን ወረርሽኝ ስለፈራን ሎክዳውን አድርገን በሮቻችንን ዘግተናል። እነሱ ደግሞ ሐዋርያትን ስለፈሩ በሮቻቸውን ዘግተዋል። በፍርሃት ውስጥ ነበሩ። እኛም በፍርሃት ውስጥ ነው ያለን። በዚህ ፍርሃት ውስጥ ሆነው ግን በጣም በሚያስደንቅ ሁኔታ በሮቹ ተዘግተው ሳሉ በር ሳይከፈት ሳያንኳኳ እግዚአብሔር አምላክ ስሙ የተባረከውን ኢየሱስ ክርስቶስ ደስ ሊያሰኛቸው በተዘጋው ቤት ውስጥ ገባ ይላል። ሃሌሉያ። ዛሬ ለአንድ ሰው መልእክት አለኝ። የተዘጋ ቤት ውስጥ ተቀምጣችሁ በሞት ፍርሃት ውስጥ ያላችሁ ዓለማችን ላይ ካሁን ምን ይመጣል፣ ካሁን ምን ይሆንብን ይሆናል ብላችሁ ደጆችን ዘግታችሁ ያላችሁ በአሜሪካ፣ ደጆችን ዘግታችሁ ያላችሁ በካናዳ፣ ደጆችን ዘግታችሁ ያላችሁ በአውስትራሊያ፣ በአውሮፓ፣ በኤዥያ፣ በአፍሪካ ደጆችን ዘግታችሁ እንደ ሐዋርያት በሮችን ዘግታችሁ ተቀምጣችሁ ያላችሁ የምስራች ዛሬ ለአንድ ሰው አይ ፕሮፌሳይ ኢን ማይቲ ኔም ኦፍ ጂሰስ ክራይስት ጂሰስ ጎይንግ ቱ ኢንተር ኢየሱስ የተባለ ኢየሱስ ክርስቶስ በተዘጋው ቤት ውስጥ አሁን ይገባ። ያመነ ሰው አሜን ይበለኝ። በኢየሱስ ክርስቶስ ይሄ የፓስኦቨር ታይም ነው። ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳበት የፓስኦቨር ጊዜ እግዚአብሔር አምላክ ስሙ ይባር። ከደሞ የተነሳ ማቅረብ የሚገባውን ወደ አባቱ ወደ አብ አድርጎ ካቀረበ በኋላ ኢየሱስ ክርስቶስ በትንሣኤ የተነሳበት ጊዜ ነው። መነሳት ብቻ አይደለም፣ ለቆዘሙና በጣም በፍርሃት ውስጥ ላሉ ሰላም ለእናንተ ይሁን ብሎ ገባ። ኢየሱስ ክርስቶስ ስሙ የተባረከ ይሁን። ሰላም ለእናንተ ይሁን ብሎ ገባ። በሚገርም ሁኔታ ሐዋርያቶች በተዘጋ ቤት ውስጥ የተቀመጡ እንደኛ እንደኔ እንዳንቺ ቤት ዘግተው የተቀመጡ የኢየሱስ ክርስቶስን ድምፅ በሰሙ ጊዜ ሰላሙን በተካፈሉ ጊዜ ሐዋርያት ደስ አላቸው ይላል። በጌታ በኢየሱስ ክርስቶስም የእግዚአብሔር ልጅ ኢየሱስ ክርስቶስ ዘግታችሁ ወደ ተቀመጣችሁት ጥቁር ልብስ ወደ ለበሳችሁ በሐዘን ቤተሰቦቻችሁን ወይም ደግሞ የነበሩትን ቤተሰቦቻችሁ በርቅና በቅርበት ያሉትን እንደምታጡ የፈራችሁ ብቸኝነት የተሰማችሁ በጣም ዲዚነስ የተሰማችሁ በኢየሱስ ክርስቶስም አይ ፕሮፌሳይ የናዝሬቱ ኢየሱስ በተዘጋው ቤት ውስጥ ዛሬ ይገባል። ይሄ ትንቢት ቃል ነው። አሜን የሚል ሰው ካለ ይውሰድ አሜን ብሎ። በተዘጋው ቤት ውስጥ ኢየሱስ ክርስቶስ ይገባል። በሽታሽን ሊፈውስ፣ ፍርሃትህን ከአንተ ላይ ሊያነሳ፣ ፍርሃቱን ከአንቺ ላይ ሊያነሳ በተዘጋው ቤት ውስጥ ኢየሱስ ክርስቶስ ይገባል። ጉድ ኒውስ ዛሬ ለአማኝ ሰዎች ነው የምናገረው። ዞስ ኦፍ ዩ ብሊቭ ኦን ዘ ቮይስ ኦፍ ፕሮፌቲክ እግዚአብሔር አምላክ እንደዚህ ይላል፣ በተዘጋው ቤት ውስጥ ኢየሱስ ክርስቶስ ይገባል። አሁን ሰላም ላንቺ ይሁን ይላል። በበሽታ ውስጥ ብትሆኝ፣ በስራት ውስጥ ብትሆን፣ በብዙ ጥያቄ ውስጥ ብትሆን ኢየሱስ ክርስቶስ ሎክዳውን አድርገ በተቀመጥከው ቤት ውስጥ ገብቶ ዛሬ ለአንድ ሰው አይ ፕሮፌሳይ ፈውስ ይሆናል። በኢየሱስ ክርስቶስ ስም እናገራለሁ፣ ትንቢት እናገራለሁ። ፈውስ ይሆናል፣ ፈውስ ይሆናል። በጀርባ ላይ ህመም ያለባቸው ሰውነታቸውን የሚወራቸው ጭንቅላታቸው ላይ እንደ ድንጋይ የተቀመጠ ጨጓራቸው ላይ በሽታው ነው የተቀመጠ ነርቨስ ሲስተም ደማቸው ውስጥ የገባ በዲፕሬሽን የሚያስቸግራቸው በአልሰር በተለያየ መንገድ የሚቸገሩ ኢየሱስ ክርስቶስ የተዘጋውን ቤት አልፎ ሰላም ላንቺ ይሁን እንደሚል
ይህን ሰላም ተቀበይ በጌታ በኢየሱስ ክርስቶስም። የዚህ ሰላም ውጤት በላይሽ ላይ ፈውስ ያመጣል። የዚህ ሰላም ቃል በላይሽ ላይ ፈውስ ያመጣል። እንደምታውቁት the only religion in this entire world ብቸኛ ሃይማኖት ብቸኛ እምነት ትንሳኤ የሚሰበክበት ትንሳኤ የሚታወቅበት እምነት real christianity ብቻ ታውቃላችሁ። ሌሎች እምነት ውስጥ ያሉ የሃይማኖት መሪዎቻቸውን ወይም በሃይማኖቱ የተገለጡ ሰዎችን መቃብር ነው ሴሌብሬት የሚያረጉት። እኛ ግን የተነሳውን ኢየሱስን ሴሌብሬት እናረጋለን። እኛ ግን ሞትን ድል አድርጎ የተነሳውን ኢየሱስ ክርስቶስን ሴሌብሬት እናረጋለን። የትም ሃይማኖት ውስጥ ትንሳኤ የለም። የትም እምነት ውስጥ ትንሳኤ የለም። ሂንዱ፣ ቡድሃ፣ ሌሎችንም ጥሯቸው ምንም አይነት ትንሳኤ የላቸው። ትንሳኤ ያለበት ብቻኛ እምነት ኢየሱስ ክርስቶስ የተባረከውን ክርስትና ብቻ። ያ የተነሳውን ኢየሱስን ዛሬ ሰብካለሁ። ሰላም ላንቺ ይሁን ብሎ ሰላም ላንተ ይሁን ብሎ በተዘጋው ቤት ውስጥ ገብቶ ማይ ጋድ ኦ ጄላ ማክሪቫጋ ዱቫላ ሚቻሪቫክሊ ፕራጋባዲና የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከ ይሁን። አይ ሲ ኢን ማይ ስፒሪት በመንፈስ አንድ ነገር አያለው። ሰውነት የሚያነድ ውስጥ እግር የሚያቃጥል ከባድ ነገር አያለው። አንዳንድ ጊዜ ውሃ ውስጥ እየነከረ እያስነከረ የሚያስቀምጥ በጣም የሚለበልብ ውስጥ እግር ሰውነትን እንደ እሳት የሚያነድ ነገር አያለው። የእግዚአብሔር መንፈስ ይሄ ህመም ተብሎ ረጅም ጊዜ የተቀመጠ ሲነሳ ከውስጥ እግር ነው የሚጀምረው። አንዳንድ ጊዜ ከልብስ ውጪ በመኝታ ሰዓት ውጪ እግር የሚያደርግ ሰው አያለው። የእግዚአብሔር መንፈስ ያሳየኛል። This is demonic. እግዚአብሔር አምላክ ይሄ አጋንንታዊ ነገር ነው። ዛሬ ሰላምን በመሰብክበት በተዘጋው ቤት ውስጥ እንደሚገባ በመናገርበት በዚህ ትንሳኤ ባደረገው ጌታ በናዝሬቱ ጌታ በኢየሱስ ክርስቶስም ጸልያለሁ። ድግምት ከላዩ ላይ ከላይሽ ላይ የፈረሰ ይሁን። ውስጥ እግር የሚያነድ የድግምት መንፈስ አሁን ፈረሰ አለኝ ጌታ። ኢየሱስ የተባረከ ይሁን። እንደዚህ አይነት ኤክስፒሪየንስ ያለው ሰው I can guarantee you እግዚአብሔር አምላክ ስሙ ይባረክ የድግምት መንፈስ በእሳት ሲቃጠል አይኖቼ ተከፍተው አይቻለሁ። እግዚአብሔር አምላክ አንድን ሰው ነፃ አርጓል ዛሬ። የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። ምክንያቱም ኢየሱስ ክርስቶስ በተዘጋው በር ውስጥ በተዘጋው ቤት ውስጥ ሰላም ላንቺ ሆኖ ብሎ የገባው ያ ጌታ ሰላሙን ስለተቀበሉ ሐዋርያት ደስ አላቸው ይላል። ስለዚህ የመጀመሪያው ፕሮፌሲ ተዘግቶ የተቀመጣችሁ ሎክዳውን የሆናችሁ በተለያየ ዓለም ላይ ያላችሁ ኢየሱስ ክርስቶስ ዛሬ በተዘጋው ቤት ውስጥ እገባለሁ ብሏል። ጌታን አመስግኚ አሜን በይና ከገባ ሥራ አለው የሚሰራው ሥራ አለ። ሁለተኛው የተናገረው ቃል ምንድነው የተናገረው? ሰላም ለእናንተ ይሁን። ፒስ ቢ ዊዝ ዩ በጌታ በኢየሱስ ክርስቶስም ሰላም ለአንተ። ይሄን ሰላም የተቀበለ ሰው ይሄን ሰላም የሚቀበል ሰው እግዚአብሔር አምላክ በመጽሐፍ ሐዋርያት እንደሆኑት ደስ አላቸው እንደሚል በጌታ በኢየሱስ ክርስቶስም እያንዳንዳቸው አሁን ደስ ይላቸዋል። የእግዚአብሔር ህልውና በቤታችሁ ውስጥ ገብቶ አያለሁ። የእግዚአብሔርን ህልውና በቤታችሁ ገብቶ አያለሁ። ጌታ ስሙ የተባረከ። ሶስተኛው አይ ብሪዝ ዘ ስፒሪት ኦፍ ጋድ ቱዴ የእግዚአብሔርን መንፈስ እፍ ብዬ እጸልያለሁ። መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስ በተዘጋው ቤት ውስጥ ገባ፣ ከዛም ሶስተኛው እፍ አለባቸው መንፈስ ቅዱስንም ተሞልቱ ይላል። ወገኖቼ እኔ እፍ ምለው ወይም ብሪዝ የማደርገው የሆነ ሳምባዲ ፑልፒት ላይ ቆሞ ሲያደርግ ያየሁትን አይደለም። This is biblical። አንዳንድ ሰዎች ለምንድን ነው እፍ የሚሉት ይላሉ። This is biblical። I breathe the spirit of God። አንዳንዱ ሲተነፍስ
ምናልባት ኦክሲጅን ይሆናል ወይም ካርቦን ዳይኦክሳይድ ይሆናል የሚተነፍሰው። እኔ ግን ዛሬ በኢየሱስ ክርስቶስ በእግዚአብሔር ቃል መጥቻለሁ። It's not carbon dioxide. I breathe the spirit of God. That spirit going to touch you. በጌታ በኢየሱስ ክርስቶስም ፈውሲውን በላያችሁ ላይ በጌታ በኢየሱስ ክርስቶስም አሁን ጸልያለሁ የታሰራችሁበት እስራት ይበጠስ። በጌታ በኢየሱስ ክርስቶስም I breathe the spirit of God. ቤታችሁ ላይ መኝታችሁ ላይ እንቅልፍ ያጣችሁ የታሰራችሁ I breathe the spirit of God. That spirit is going to touch you. በኢየሱስ ክርስቶስም መንፈስ ቅዱስን እፍላለሁ የእግዚአብሔር መንፈስ ያገኛችኋል። የታመማችሁ ትፈወሳላችሁ። የታሰራችሁ ትፈታላችሁ። ቀንበር ያለባችሁ በኢየሱስ ክርስቶስም ቀንበራችሁ ይሰበራል። Oh, somebody is receiving. I receive it. በኢየሱስ ክርስቶስም ተቀበሉ። This is the power of God. የእግዚአብሔር ልጅ የጌታ ኢየሱስ ክርስቶስ ኃይል ነው። የእግዚአብሔር መንፈስ ነው። የጌታ መንፈስ ነው። ተቀበሉ በጌታ በኢየሱስ ክርስቶስም። ተቀበሉ በኢየሱስ ክርስቶስም። ተቀበሉ በጌታ በኢየሱስ ክርስቶስም። ተቀበሉ በጌታ በኢየሱስ ክርስቶስም ተቀበሉ። በኢየሱስም ተቀበሉ። My God, my God. የጌታ መንፈስ I see in my spirit. My eyes is open. I see somebody is እግዚአብሔር አምላክ ስሙ የተባረከው ቶርሜንት የሚደረግ እባብ የሚያሳድደው ሰው አያለሁ። I see python. Python. እባብ አያለሁ። በህልም በሌሊት በሌሊት sometimes it appear that spirit. አንዳንድ ጊዜ ጀርባ የሚነካ ነገር አያለሁ። እና በሌሊት የሚያባንን ነገር አያለሁ። የእግዚአብሔር መንፈስ እባብ ያሳየኛል። ዘርማን ዘር ላይ የሚሰራ መንፈስ ነው። በዘርማን ዘር የሚሰራ የእባብ መንፈስ ነው። ይሄ መንፈስ እናቷን ማይ ጋድ እናቷን ቶርሜንት ሲያረግ የነበረ መንፈስ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከው የእናቷ እህት አምላኪ ነች። የጌታ መንፈስ ይናገረኛል። አምልኮ አለ። አንደኛዋ እህቷ ደግሞ የእናቷ እህት ደግሞ ሞታለች። ያ መንፈስ ያለችበት አገር ኦ ማይ ጋድ ኦ ማይ ጋድ ኦ ማይ ጋድ እግዚአብሔር አምላክ ከአገር ውጪ አሁን ከዚህ ውስጥ ካላችሁት ውስጥ she is not in Africa gin egziaber amlak ruk agar lay ayatallo us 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 lay ayatallo I see python ibaba yallo benazretu geta be yesus christ I curse that python in the name of Jesus Christ yannin ibab regemkut she is going to be free today be yesus christosum God is going to deliver her in the name of Jesus bageta be yesus christosum that python I just killed by the power of Jesus Christ. በኢየሱስ ክርስቶስም በእግዚአብሔር ኃይል ያንን እባብ ገላለሁ። ኢየሱስ የተባረከ ይሁን። ናይትሜር የሚያሳያቸው እግዚአብሔር አምላክ ይህንን እባብ ሲገል አያለሁ። የጌታ ኢየሱስ ክርስቶስም የተባረከ ይሁን። If anybody የዚህ መልእክት ባለቤት እግዚአብሔር አምላክን እንዲያመሰግን ወይም ጌታን ከፍ እንዲያረግ ፈልጋል የጌታ ስም የተባረከ ይሁን። እግዚአብሔር አምላክ ድንቅ ነገር ያረጋ ነው። Oh my God, my God, my God. የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። ክብር ለጌታ ይሁን። I don't know. There is someone here. There is someone here. ኢየሱስ የተባረከ ይሁን። አንድ ሰው አያለው። እዛ ቤተሰብ ውስጥ I see Sangoma. Sangoma means ኡቃቢ የሚባል መንፈስ ያለበትን ቤተሰብ አያለው። የመንፈስ ለረጅም ጊዜ የሚመለክ የሚገበር ነው። እንደውም መጀመሪያ ቺን ሴት የማየው ወደ አረብ ሀገር ነው። ወደ አረብ አይ ዶንት ኖ ዌር በት አረብ ሀገር ላይ ቤተሰቦቿ ጠቅላላ የሳንጎማ አምላኪ ናቸው። የኡቃቢ አምላኪ ናቸው። ሺ ኢዝ ሂየር የእግዚአብሔር መንፈስ ይናገረኛል። ሺ ኢዝ ሂየር አምላኪ ናቸው። የሚገርመው ነገር ብዙ ጊዜ ለቤት እንደዚህ አርጊ ተብሎ እንኳን ይላክባት ነበር በዘባረባ ሀገር። እቺ ሴት በዛ ላይ ያለችው ምንም ነገር አይሳካላትም። የሚገርመው ነገር ከምትኖራቸው ወይም ከምትሰራቸው የሥራ ጊዜዎች ይልቅ በጣም በህመም የምታሳልፍበት ጊዜ ይበዛል። ዛት ስፒሪት ያ መንፈስ በሽታ ይለቅባታል። ሁል ጊዜ በሽተኛ ነው የሚያረጋት። እሷ ብቻ አይደለም እዚህ ያሉ እንኳን ቤተሰቦቿና ፋሚሊዎቿ በዚህ በኡቃቢ መንፈስ ካያት ነው የመጣው። ካያት በጣም ረጅም ጊዜ ሲመለክ የነበረ ነው። ዘሮቿ ውስጥ የሚመለክ መንፈስ ነው።
እግዚአብሔርን አምላክነት አጠገብሽ ዘይት ወይም ውሃ ካለ በኢየሱስ ክርስቶስም በዚህ ዘይት ላይ እጆቼን ዘርግቼ ጸልያለሁ። በዚህ ውሃ ላይ እጆቼን ዘርግቼ ጸልያለሁ። ያንን ዘይት በኢየሱስ ክርስቶስም የእግዚአብሔርን እሳት ተናገርኩበት። ያንን ውሃ በኢየሱስ ክርስቶስም የእግዚአብሔርን እሳት ተናገርኩበት። የጌታ ስም የተባረከ ይሁን። አንቺ እህቴ በእያንዳንዱ በምትኖርበት መኝታ ላይ ቀጫጭን አጋንንቶች አያለሁ፣ በእባብ የሚመሰሉ ቤትሽ ላይ እንዳለ ለሊት ረፍት የለሽም። ኤቭሪ ታይም ሲክነስ፣ ዳሬ ህመም ነው፣ ለዚህኛው ይሄንን ትወስጃለሽ። ከባድ የሆነ የራስ ምታት አያለሁ። የአምላኬ መንፈስ በጌታ በኢየሱስ ክርስቶስም ዛሬ ኢየሱስ ክርስቶስ የተባረከ ይሁን ይህንን በሽታ ከላይሽ ላይ ይነቅል ዘንድ ያንን የሳንጎማ መንፈስ የእግዚአብሔር መልአክ ሲሰብሮ አያለሁ። በጌታ በኢየሱስ ክርስቶስም ይህንን የጸለይሽበትን ውሃና ዘይት በቤትሽ ላይ እርጪ። የጌታ ኢየሱስ ክርስቶስን የስሙን ኃይል እየጠራሽ ቤትሽ ውስጥ እንድትረጪ እግዚአብሔር አምላክ ይፈልጋል። ይህንን ነገር ስታረጊ ከዚህ ቀን ጀምሮ አንቺን መንካት አይችልም። ለቤተሰቦችሽ እረፍት ያደርግሻል። ለቤተሰቦችሽ ፈውስ ያደርግሻል። የእግዚአብሔር ልጅ ኢየሱስ ክርስቶስ ድንቅ ነገር አድርጎልሻል። ጌታ ኢየሱስ ክርስቶስን አመስግኝ። እግዚአብሔር አምላክ ስሙ የተባረክ ይሁን። ክብር ለጌታ ይሁን። እግዚአብሔር አምላክ ስሙ ይባረክ። አሜን፣ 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 አሜን። ቅድም አንድ የጸሎት ጥያቄ የጠየቀኝ ሰው ነበረ። የጸሎት ጥያቄዎቹን አያለው። አይ ሲ ሰም ኮኔክሽን። እግዚአብሔር አምላክ ስሙ የተባረከ ይሁን። ፕሬየር ሪኩዌስት ያላቸውን ሰዎች አይቻለሁ ቅድም። የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። አልማዝ አረጋይ፣ አልማዝ አረጋይ፣ ዌር አር ዩ ፍሮም? ዌር አር ዩ ፍሮም? አልማዝ አረጋይ፣ አልማዝ አረጋይ የሚል ስም አይቻለሁ። አልማዝ አረጋይ፣ አልማዝ አረጋይ፣ ኢየሱስ የተባረከ ይሁን። አልማዝ አረጋይ ከየት ነሽ እህቴ? ካን አይ ፕሬ ፎር ዩ? ኢየሱስ ክርስቶስ የተባረከ ይሁን። ልጸልይልሽ ፈልጋለሁ። ዌር አር ዩ ፍሮም? ጌታ ስሙ የተባረከ ይሁን። እናል በጣም ብዙ ሰዎች ቴክስት እያደረጉ ስለሆነ ላይገባላት ይችላል። በጌታ በኢየሱስ ክርስቶስ ስም አሜን። ኢየሱስ ይባረክ። ጌታ ይባረክ። ተክሉ ተሰማ ዩ አር ፍሮም ዩኤስ አይ ኖ። እግዚአብሔር አምላክ ይባረክ። ነገሩ በጣም ይፈጥናል። ጌታ ስሙ ይባረክ። ፕሬየር ሪኩዌስት ያላቸውን ሰዎች እየፈለግኩ እያየሁ ነው። እግዚአብሔር አምላክ ስሙ ይባረክ። ቃል እንዳወጣላቸው የሚፈልጉ ሰዎች አሜን፣ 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 አሜን። ሳውዝ አፍሪካ፣ ሳውዝ አፍሪካ፣ ሳውዝ አፍሪካ፣ ክብር ለጌታ ለኢየሱስ ይሁን። የስ ሎርድ፣ የስ ሎርድ፣ የስ ሎርድ። በኢየሱስ ክርስቶስም ኢየሱስ ክርስቶስ በተዘጋው ቤት ውስጥ ይገባል። መልካም ይሆንላችኋል። መድኃኒት ያልዳኑ ቤተሰቦችን በኢየሱስ ክርስቶስም ዛሬ በተዘጋው ቤት ውስጥ የሚገባ የእግዚአብሔር ልጅ ኢየሱስ ክርስቶስ በዚህ ሰዓት አንቺ ሌላ ዓለም ነው ያለሽው፣ እነሱ ሌላ ሀገር ነው ያለ። በኢየሱስ ክርስቶስም የእግዚአብሔር ልጅ ኢየሱስ ክርስቶስ በተዘጋው ቤት ውስጥ እንደሚገባ ዛሬ ተናግሯል። ገብቶ እግዚአብሔር አምላክ ልባቸውን ይነካል። ኦ እግዚአብሔር አምላክ ስሙ ይባረክ። አንቺ እህቴ ኢየሱስ ክርስቶስን አመስግኝ። ኤቭሪ ያንቺ ፋሚሊ እግዚአብሔር አምላክ ኢንሄሪት ያደርጋቸዋል፣ ይወርሳቸዋል። ጌታን አመስግኝ። እግዚአብሔር አምላክ ተሰብስባችሁ በልልታ እግዚአብሔርን ስታመሰግኑ እግዚአብሔር አምላክን ስታከብሩ አያለሁ። አንቺ ቤተሰቦቼ እንዲድኑ እፈልጋለሁ ያልሽ እናንተ ቤት ውስጥ ከባድ እልልታ ሆኖ አያለሁ። ምንድን ነው ሰለው የእግዚአብሔር መንፈስ ሁሉንም ቤተሰቦችሽን ለእርሱ ክብር ይማርካቸዋል፣ ወደ ቤቱ ያመጣቸዋል። ኢየሱስ ክርስቶስ የተባረክ ይሆን። ጌታ ስሙ ይባረክ። ኢየሱስ ክርስቶስ የተባረክ ይሆን። አሜን፣ አሜን፣ አሜን። ሰናይት፣ ሰናይት፣ ሰናይት ተክላይ፣ ሰኒ፣ ሰኒ፣ የጌታ ስም የተባረክ ይሆን። ኢየሱስ ክርስቶስ የተባረክ ይሆን። በእናንተ ቤተሰብ ውስጥ ሰናይት፣ ሰናይት፣ ሜሬጅ እንዳይሳካ የሚያደርግ ስፒሪት አያለሁ። ሰናይት ተክላይ ከዩኬን ያለችኝ ሜሬጅ እንዳይሳካ እናንተ ቤተሰብ ውስጥ ወይ እንዳታገቡ ብታገቡም ደግሞ ሜሬጃችሁ ስካተርድ እንዲሆን እንዲበላሽ የሚያደርግ ስፒሪት አያለሁ። ዛሬ ቃል አወጣለሁ። ሰናይት በጌታ በኢየሱስ ክርስቶስም ዚስ ካርስ ኢዝ ጎይንግ ቱ ብሬክ ቱዴይ። እግዚአብሔር አምላክ በኢየሱስ ክርስቶስም ይሄንን መርገም ይሰብራል። በእናንተ ዘር ላይ የሚሰራ ማሪታል ስታተስን ሌሎቻችሁም
ይሄ ጸሎት የሚመለከታችሁ ሪሲቭ ኢን ዘ ኔም ኦፍ ጂሰስ ክራይስት። ብዙዎቻችሁ ይሄ ባሪየርነስ ማሬጅ እንዳይሳካ የሚያደርግ ስፒሪት አያለው። ኦ ሰናይት አይ ዶንት ኖ ባይ ዘ ኔም ሃይሌ ሃይሌ ሃይላይ ኦር ሃይላይ አይ ዶንት ኖ ሰናይት ዩ ካን ሪስፖንድ ቱ ሚ ሃይሌ ኦር ሃይላይ ስም አያለው። የእግዚአብሔር መንፈስ ይናገረኛል። የጌታ ስም የተባረከ ይሁን። እግዚአብሔር አምላክ በዚህ ሰዓት እኔ እጆቼን ዘርግቼ ጸልያለሁ። ያንቺን ቤተሰብ የሚነካ የእግዚአብሔርን እጅ አያለሁ። ኢየሱስ ክርስቶስ ይባረክ። የጌታን ስም አሜን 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 ብለሽ ተቀበይ ሰናይት። ጌታ ኢየሱስ ክርስቶስ መርገም ከላይሽ ላይ ሰበረ። ከቤትሽ ላይ መርገም ሰበረ። ከኑሮሽ ላይ መርገም ሰበረ። ከዘርሽ ላይ መርገም ሰበረ በጌታ በኢየሱስ ክርስቶስም። ኦ ሻወርስ ኦፍ ብሌሲንግ እንደ ዝናብ የሚዘንብ የእግዚአብሔር በረከት በእያንዳንዳችሁ ላይ ሲዘንብ አያለሁ። ዛሬ በተዘጋው ቤት ውስጥ ሰላም ለእናንተ ይሁን ብሎ ኢየሱስ ክርስቶስ ገባ። ሃሌሉያ ሃሌሉያ። ኢየሱስ ክርስቶስ ገባ፣ በጌታ በኢየሱስ ክርስቶስም ገባ። ኦ ማጂክ ላቭ ሮቦቦዲያም። ሰናይትን ጠይቄ የነበረው ስም ነበረ። አይ ዶንት ኖ ሜቢ ሺ ራይት ኦር ናት በት ብትጽፍ ደስ ይለኛል። እግዚአብሔር አምላክ የሚናገረኝን ነገር ለመንገር ጌታ ኢየሱስ ጂጂ ተፈራ። እግዚአብሔር አምላክ ጌታ ኢየሱስ ክርስቶስ ባርኮሻል። ጌታ ስሙ የተባረከ ይሁን። ቤትሽን የሚነካ የእግዚአብሔርን እጅ ያለው የእግዚአብሔርን ቅባት የሚጠማ ሰው ቤት ውስጥ እግዚአብሔር አምላክ ይገባል። ጂጂ የጌታ ቅባት በላይሽ ላይ ሲመጣ ያለው ጋድ ኢዝ ጎይንግ ቱ አኖይንት ዩ ኤንድ ሂ ታች ዩ ሂ ቼንጅ ዩ ላይፍ። እግዚአብሔር አምላክ ልብሽን ይለውጣል። ብዙ ጊዜ ወደ እግዚአብሔር አምላክ መጠጋት ትፈልጊያለሽ፣ ግን በጣም ብዙ ስትራግል አለ፣ በጣም ብዙ ትግል አለ አንቺ ጋር። የእግዚአብሔር ልጅ ኢየሱስ ክርስቶስ ድንጋዩን ልብ አውጥቼ የስጋን ልብ ሰጣቸዋለሁ ያለ እግዚአብሔር አምላክ ለአንቺ የሚገርም ልብ ሰጠ። አኖይንቲንግ አያለሁ አንቺ እህቴ፣ በጌታ በኢየሱስ ክርስቶስም የእግዚአብሔር ቅባት በላይሽ ላይ መጥቷል። የጌታን ስም አመስግኝ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ኢየሱስ የተባረከ ይሁን። ኢየሱስ ክርስቶስ የተባረከ ይሁን። ከዩኬ ሌላ ሰው አያለሁ፣ ሌላ ሰው አያለሁ። ከዩኬ አንድ ሰው ከዩኬ ነኝ ያለ ማለት ከሰናይት ሌላ ከዩኬ አይ ዶንት ኖ። ነገሮቹ በጣም ፓስ እያደረጉ ስለሆነ አያለሁ። እግዚአብሔር አምላክ ስሙ የተባረከ ይሁን። ጂሰስ የጌታ ስም የተባረከ ይሁን። ኦኬ ከዚህ በፊት በእጮኝነት ውስጥ የነበረች ሴት አያለሁ እና በተደጋጋሚ ጊዜ እጮኝነት ፌል ያረግባታል። This is very serious. እጮኝነት ፌል ያረግባታል። እጮኝነት ትጀምራለች ግን ፌል ያረጋል። ማሬጅ ጋር መድረስ አልቻለችም። ይሄ ነገር በጣም ኩዌስችን አርጓታል። She looks good, she looks nice. ምንም ነገር ችግር የለባትም ግን ባሪየርነስ አያለው። ባሪየርነስ ማሬጅ ባሪየር የሚያረግ ትዳር ውስጥ እንዳትገባ አኮምፕሊሽ እንዳያረግ የሚያደርግ ነገር አያለው። ያቺ ሴት ምልክት ብትሰጠኝ አያም እና ብትለኝ ለዚች እህቴ መጸለይ ይፈልጋለሁ። ዩ አር ሂር ኢየሱስ ይባረክ። እዚህ ነው ያለሽው። ጀስት ምልክት ፈልጋለሁ። በጣም ብዙ እያለፈ ነው፣ በጣም ብዙ እየሄደ ነው። ግን ምልክት ብትሰጪኝ ለአንቺ መጸለይ ይፈልጋለሁ። ኢየሱስ ይባረክ። ልብሽ መልካም ነገር ነው። ግን የሚገርመው ነገር ሪሌሽንሽፕ ትጀምሪያለሽ፣ ሀንት አድርገው አድነው ካገኙሽ በኋላ ከዛ በኋላ ደግሞ ምክንያቱ በማይታወቅ ነገር ትተው ይሄዳሉ። ደግሞ ሌላ ትጀምሪያለሽ። እንደዚህ አይነት ቦሪንግ ነገር አያለሁ አንቺ ላይ። እኔ እግዚአብሔር አምላክ ስሙ ይባረክ፣ ዛሬ እኔ ቃል አወጣለሁ አንቺ እህቴ፣ ኢየሱስ ክርስቶስ የተባረከ ይሁን። እኔ ቃል አወጣለሁ። አይ ዶንት ኖ ዌር ዩ አር፣ የት እንዳለሽ አላቅም። ግን እግዚአብሔር አምላክ ስሙ ይባረክ፣ ይህንን ቃል እናገራለሁ። 2021 እግዚአብሔር አምላክ እግዚአብሔር አምላክ ስሙ ይባረክ 2021 የፈረንጆቹ ዓመት እግዚአብሔር አምላክ የተናገረኝን ነገር እናገራለሁ። ካናይ ሲ ዩ ፕሊዝ፣ ካናይ ሲ ዩ ዶን ቢ ሻይ፣ እንድታፍሪ አልፈልግም። እግዚአብሔር አምላክ ስሙ የተባረከው። ዲስ ዩር ፕሬየር ሪኩዌስት። እግዚአብሔር አምላክ አንዳንድ ጊዜ ሰዎች ያው እንዴት እንደሆነ አላውቅም፣ ጌታ ኢየሱስ ክርስቶስ ይናገራቸዋል። አንቺ እቴ ጌታን እያየው ነው። ለሌላ ሰው ጸሎት ከማለፌ በፊት አንቺን ማየት እፈልጋለሁ። ኦኬ ታያለሙ፣ በጌታ በኢየሱስ ክርስቶስ ስም በያስከው አኖይንቲንግ ኦይል ላይ ጸልያለሁ። አሁን ዘ ፋየር ኦፍ ጋድ የእግዚአብሔር እሳት ታዬ
ጀርመን ላይ ዘይት አስቀምጫለሁ አይ ዋንት ቱ ፕሬየር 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 ፈልጋለሁ ያልክ እኔ ይሄንን ቃል አወጣለሁ ይሄ ዘይት ዘይቱን የነካው ሰው ሁሉ ፈውስ ይሆንለታል ዘይቱ የነካው ሰው ሁሉ ይቀባል ነገሩ ደግሞ ካንተ ይጀምራል ታዬ በጌታ በኢየሱስ ክርስቶስም ቃል አወጣለሁ ይሄ ፊት ለፊት አድርጌ የምትጸልየው ዘይት ላይ በናዝሬቱ ጌታ በኢየሱስ ክርስቶስም የእግዚአብሔር መንፈስ በኃይል ሲወርድበት አያለሁ በኃይል ሲው በሁለት እጅ ያዘው በኢየሱስ ክርስቶስም አይ ስፒክ ሆሊ ጎስ ፋየር አይ ስፒክ ዘ ሆሊ ጎስ ፋየር የእግዚአብሔርን ቅባት ክብር ለጌታ ይሁን ይሄን ቅባት ላይ ላይ ተቀብተ ወጣ በሞገስ የምትፈልገውን ይዘት መለሳለህ ክፉ ነገር አይነካ የታመሙ ይፈወሳሉ በኢየሱስ ክርስቶስም ከጀርመን ታዬ የእግዚአብሔርን ቅባት ተናግሬያለሁ ወረደ የእግዚአብሔር ቅባት በኢየሱስ ክርስቶስም ጌታ ስሙ የተባረከ ይሁን እግዚአብሔር አምላክ ስሙ ይባረክ ኦ ማጂክ ላቭ ሮጎ ቦዲናማ ኢየሱስ ክርስቶስ የተባረከ ሃዊ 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 ጋድ ኢዝ ጎይንግ ቱ ተች ዩር ላይፍ ኢየሱስ የተባረከ ይሁን አይ ሲ ዘ ስፒሪት ኦፍ ዳይዝ የሞት መንፈስ አያለሁ ያንቺን አባት ያሳየኛል የሞት መንፈስ ያሳየኛል ዌር ኢዝ ዩር ፋዘር ሃዊ አባትሽ የት ነው ያለው ሃዊ አባትሽ የት ነው ያለው I want to know before I start to pray for you. ከመጸለይ በፊት ሃዊ አባትሽ where is your father? የሞት መንፈስ ያሳየኛል ጌታ ኢየሱስ ክርስቶስ እየሰበርከ ጸልይልኛል. That spirit is trying to torment you. አንቺን ራሱ torment የሚያረግ የእግዚአብሔር እሳት አሁን እንዲበላው የሚፈልግ የጌታ መንፈስ መልእክት እየነገረኝ ነው. እኔ ላንቺ ጸልያለሁ. Where is your father? ሃዊ አባትሽ የት ነው ያለው? አባትሽት ነው ያለው በጌታ በኢየሱስ ክርስቶስም ኦማሪቫ ሼክላ ፕራካቫዲያማስ ወክሌ ፕራካቫዲያማስ በናዝሬቱ ጌታ በኢየሱስ ክርስቶስም አይኖቻቸው የተዘጋ አይኖቻቸው ይከፈቱ አይኖቻቸው የተዘጋ አይኖቻቸው ይከፈት መንፈሳዊ አይኖቻቸው ይከፈት እግዚአብሔር አምላክ ሆይ ኤልሳ ለጊያዝ በጸለየ ጊዜ በኢየሱስ ክርስቶስም አይኖቹ እንደተከፈተ የጊያዝ አይኖች እንደተከፈተ አሁን አይኖቻቸው ይከፈት በኢየሱስ ክርስቶስም አይኖቻቸው ይከፈት የመንፈስ ጆሮአቸው ይከፈት በዚህ ዘመን እግዚአብሔር አባቱ በልብ ያለውን ነገር ያውቁ ዘንድ አይኖቻቸው ተከፍቶ ሊመጣ ያለውን ያውቁ ዘንድ ማንም ድንገት የናቱን ሞት እንዳይረዳ ድንገት የአባቱን ሞት እንዳይረዳ ድንገት የማያቀው ነገር እንዳይመጣ ካልነሱ ዕውቅና ምንም ነገር በሕይወታቸው ላይ እንዳይመጣ እግዚአብሔር አባቱ ሊሆን ያለውን ነገር ሊመጣ ያለውን ነገር በጌታ በኢየሱስ ክርስቶስም ያውቁ ዘንድ አይኖቻቸው ይከፈት እግዚአብሔር አምላክ አይኖቻችሁን የሚከፍቱ ሰዎች አላችሁ ስለ አይን መከፈት የጸለያችሁ እግዚአብሔር አምላክ ስሙ የተባረከ ይሁን አይኖቻችሁ በኢየሱስ ክርስቶስም ተከፈተ ጀስ ቴንክ ዩ ጂሰስ እግዚአብሔር አምላክ አይኖቻችሁን ይከፍታል የጌታ ስም የተባረከ ሃዊ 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 ዲስ ኢዝ ናት ፈን እግዚአብሔር አምላክ ይሄ በጣም ሲሪየስሊ እንድትወስጁ ይፈልጋል የሞት መንፈስ እግዚአብሔር አምላክ ካላዋ ላይ ሰበራለኝ በጌታ በኢየሱስ ክርስቶስም ቃል አወጣለሁ ካባትሽ ዘሮች ላይ የተነሳ የሞት መንፈስ ሃዊ ባለሽበት ድንገት ኦ ሃዊ ሃዊ ግርማ በጌታ በኢየሱስ ክርስቶስም ሞት አያገኝሽም የጌታ የኢየሱስ ክርስቶስ ስም የተባረከ ይሁን የሞት መንፈስ ከላይሽ ላይ ተሰበረ እግዚአብሔር አምላክ ስሙ የተባረከ ይሁን የሞት መንፈስ ተሰበራለኝ እግዚአብሔር አምላክ ስሙ ይባረክ በዚህ ጊዜ ሞት ያጠለለባችሁ የሞት ክንፎች እንዲሰበሩ ጸልያለሁ እግዚአብሔር አምላክ ስሙ የተባረከ ይሁን የጌታ ስም ይባረክ እሺ አንድ ሰው አኖይንቲንግ ስትሮንግ አኖይንቲንግ የሚፈልግ ሰው በዚህ ዘመን እንዳይሰጋ በዚህ ዘመን በምንም ነገር እንዳይረበሽ የእግዚአብሔርን ቅባት የሚፈልግ በተለይ አኖይንቲንግ ኦይል ዘይት ከፊቱ ያዘጋጀ ሰው ኢየሱስ የተባረከ ይሁን ያዘጋጀ ሰው አሜን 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 በጌታ በኢየሱስ ክርስቶስም አይኖች እንዲከፈቱ ጸልያለሁ እግዚአብሔር አባቱ ዛሬ እንደሰጠው ቃል በተዘጋው ቤት ውስጥ እገባለሁ ብለሃል ኢየሱስ ክርስቶስ በተዘጋው ቤት ውስጥ ግባ አሁን አይኖች ይከፈቱ በኢየሱስ ክርስቶስም አይኖች ይከፈቱ አሁን right now አሁን በዚህ ሰዓት የእግዚአብሔር መንፈስ በቀኝ ጉልበት ላይ በሽታ ያለው ቀኝ ጉልበት ላይ ህመም ያለው ማጠፍ መዘርጋት የሚቸገሩ በተለይ ስቴፕ አፕ ማድረግ የማይችሉ ሰዎች ወደ ላይ መውጣት
ቁጭ ብሎ መነሳት የማይችል ሰው አያለሁ ጉልበት ላይ በጌታ በኢየሱስ ክርስቶስም የእግዚአብሔር መንፈስ አሁን በዚህ ጉልበት ላይ ፈውስ አድርጌያለሁ አለኝ you are healed እግዚአብሔር አምላክ ፈውስ አሳልፏል የጌታ ስም የተባረከ ይሁን እግዚአብሔር አምላክ ስሙ የተባረከ ይሁን የጌታ ስም የተባረከ ይሁን ክብር ለጌታ ይሁን አንድ ከዩኤስ አንድ ወንድ ልጅ ያላት ሴት አያለሁ ዩኤስ ላይ እና አለርጂካ ያለው አይ ዶንት ኖ የሚበላው ምግብ በሆነ ጊዜ አለርጂክ ይሁን ምግብ የሚያስመርጠው ልጅ አያለሁ ልጅ አያለሁ ወንድ ልጅ ነው ማያ በኢየሱስ ክርስቶስም wherever you are የእግዚአብሔር ልጅ ኢየሱስ ክርስቶስ ይተበቃላ ወጣለሁ በኢየሱስም የአለርጂክ በሽታ በናዝሬቱ ጌታ በኢየሱስ ክርስቶስም ከዚህ ብላቴና ላይ የተሰበረ ይሁን አለርጂክ ሰውነቱ ያቆስላል እንዳለ ከጭንቅላት ጀምሮ እስከ ግር ድረስ ረሽ ነው የሚያወጣው የሚመርጠው ነገር አለ እግዚአብሔር አምላክ ይሄንን አለርጂክ ከላዩ ላይ አንስቷል you can check feed him nourish him አቢው እግዚአብሔር አምላክ ስሙ የተባረከ ይሁን እግዚአብሔር በርግጥ ዛሬ እንደፈወሰው ታውቃለህ ጌታ ኢየሱስ ክርስቶስ የተባረከ ይሁን የእግዚአብሔር ልጅ ኢየሱስ ይባረክ በተዘጋው ቤት ውስጥ የገባው የናዝሬቱ ጌታ ኢየሱስ ክርስቶስ ዛሬ እያንዳንዳችሁን በቤት አግኝቷል እያንዳንዳችሁን በቤት አግኝቷል ዘይት ያዛችሁ አሁን ለአኖይንቲንግ የምጸልይበት ሰዓት ነው እግዚአብሔር አምላክ ስሙ ይባረክ በየትኛውም ጊዜ ጸሎት ስትፈልጉ ያንን አኖይንቲንግ ኦይል ወይም ዘይት ይዛችሁ ትጸልያላችሁ እግዚአብሔር አምላክ በዚህ ዘይት ተአምራት ያረጋል ይሄንን አኖይንቲንግ ኦይል እግዚአብሔር አምላክ ስሙ ይባረክ መጽሐፍ ቅዱስ ሲናገር ዳዊት ላይ ሳሙኤል ዘይት አፍስሶ ጸለየ ይላል ልክ ዘይቱን አፍስሶ እንደጸለየ የእግዚአብሔር ቃል ሲናገር ከዚያን ቀን ጀምሮ ነው የሚል የእግዚአብሔር መንፈስ በኃይል በዳዊት ላይ መጣበት ይላል from now on ከዚህ ቀን ጀምሮ እኔ በዚህ ዘይት ላይ ጸልያለሁ በላይሽ ላይ ስታረጊው ለቤትሽ በረከት ያረጋሻል ለልጆችሽ በረከት ያረጋሻል ለዘር በረከት ያረጋሃል የእግዚአብሔር ቅባት ከዚህ ቀን ጀምሮ ባላችሁበት ቦታ በነገራችን ላይ if you have an anointing upon you nothing shall harm you ቅባት በላያችሁ ላይ ካለ የሚጎዳችሁ ነገር አይኖርም የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከ ይሁን ቅባት nothing shall harm you የእግዚአብሔር ቃል ዘሁልቁ ላይ ትዚላችሁ እንደሆነ በላም መርገም በጀመረ ጊዜ የተባረከ ነውና በሌላኛው ቨርዥን የተቀባ ነውና ነው የሚለው ህዝቤን አትረግም አኖይንቲንግ በላያችሁ ላይ ሲሆን ከርስ መርገም ባውንስ ነው የሚያረጋው በሽታ ባውንስ ነው የሚያረጋው ክፋት የአጋንንት ኦፕሬሽን ባውንስ ነው የሚያረጋው ሬስት ማረጋ አይችልም ለምን because of that anointing is divine የመለኮት አቅም ያለው ነገር ነው ላይሽ ላይ የሚመጣው እግዚአብሔር አምላክ ዛሬ በተዘጋ ቤት ውስጥ ሎክዳውን አድርገው በተቀመጡ ላይ ኢየሱስ ክርስቶስ በተዘጋ ቤት ውስጥ እንደገባ ዛሬ በአኖይንቲንግ ኦይል ጸልይ ብሎኛል ዘይቶቻችሁን ያዘጋጃችሁ ኦር ደግሞ በአጋጣሚ ዘይት የሌላችሁ አኖይንቲንግ ወተር እንዲሆን ከፈለጋችሁ ውሃችሁን ከፊት ላይ አድርጉ በጌታ በኢየሱስ ክርስቶስም ፊት ለፊታችሁ ባስቀመጣችሁት በዚህ ዘይት ላይ ቃል አወጣለሁ ይህንን ዘይት በላዩ ላይ የሚያፈስ ይህንን ውሃ የሚጠጣ ሆድ ውስጥ ካለ በሽታ እላዩ ላይ ካለ በሽታ ክሮኒክ በሽታ በኢየሱስ ክርስቶስም ነፃ ይወጣል የእግዚአብሔር ቅባት በላያችሁ ላይ ይመጣል አይኖቻችሁ ይከፈታል እግዚአብሔር ጆሮአችሁን ይከፍታል የጌታን ቅባት እናገራለሁ በኢየሱስ ክርስቶስም በዚህ ዘይት ላይ ቅባት የእግዚአብሔር ኃይል ይሁን የእግዚአብሔር እሳት ይሁን የእግዚአብሔር መንፈስ ይሁን በኢየሱስም ያዙና ጸልዩ ጌታ ስሙ ይባረክ ቃል አውጥቻለሁ ኢየሱስ ይባረክ ይሄንን ዘይት ዛሬ please trust me የጌታ ስም የተባረከ ይሁን ዘይቱን ላያችሁ ላይ አርጋችሁ የምትተኙ ሰዎች ከዚህ በፊት በህልም በሌሊት ብዙ ነገር የሚዋጋችሁ ናይትሜር የምታዩ ኦር ደግሞ የማይገቡ ነገሮች በህይወታችሁ የምታዩ ቼክ እግዚአብሔር አምላክ ዛሬ የሚገርም የጣፈጠ እንቅልፍ ይሰጣችኋል ኢየሱስ የተባረከ አንዳንዶቻችሁ የሚገርም ህልም ታልማላችሁ አይኖቻችሁ ይከፈታል በመንፈሳዊ ነገር የዛላችሁ መጸለይ ያቃታችሁ ይህን ዘይት አፕላይ አድርጉ ዛሬ በጌታ በኢየሱስ ክርስቶስም በልሳን ትጸልያላችሁ
አንዳች እግዚአብሔር መለኮታዊ ኃይል በላያችሁ ላይ ይገለጣል። ኢየሱስ የተባረከ ይሁን። የታመማችሁበት ቦታ ላይ ዘይቱን ቀብታችሁ ጸልዩ። ጌታ ኢየሱስ ክርስቶስ ታምራት ያረጋል። ኢየሱስ ክርስቶስ የተባረከ ይሁን። የምትፈልጉት ነገር በኢየሱስ ክርስቶስም በሕይወታችሁ ላይ ይሆናል። ክብር ለጌታ ይሁን። እግዚአብሔር አምላክ ስሙ የተባረከ ይሁን። ጌታ ኢየሱስ ክርስቶስ ድንቅ ነገር አድርጓል። እግዚአብሔር ይባርካችሁ። ምናልባት ጊዜ ካለኝ የአንዳንድ በጣም ብዙ ታውዘንድስ ኦፍ ታውዘንድ ፕሬየር ሪኩዌስት በሜሴንጀር ላይ የምትልኩ ሰዎች አላችሁ። እኔ እየጸለይኩ ነው። ምናልባት እግዚአብሔር አምላክ ስፔሲፊክ መልእክት ከሰጠኝ ነው መልእክቱን የምመልሰው። ግን እየጸለይኩላችሁ እንደሆነ በደንብ እንድታውቁ እግዚአብሔር ይባረክ። አኖይንቲንግ ቲቪ ፕሮፌት ደረሰ የሚለውን አኖይንቲንግ ቲቪ አንደርስኮር ፕሮፌት ደረሰ የሚለውን የፌስቡክ ፔጃችንን ላይክ በማድረግ ለሌሎች ሼር በማድረግ መልእክቶችን አስተላልፉ። ፕሪሪከርድ የሆኑ ምስክርነቶችን፣ ታምራቶችን እግዚአብሔር አምላክ በዛ ፖስት እናደርጋለን። እናንተም ደግሞ ታያላችሁ፣ ትጽናላላችሁ። ኢየሱስ ክርስቶስ ሕያውነቱ አይሸፈንም። ዛሬም ይሰራል፣ ነገም ይሰራል፣ ለዘላለም ይሰራል። እንደገናም ደግሞ በዩቲዩብ አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ እያረጋችሁ ለሌሎች ሼር እያረጋችሁ እግዚአብሔር አምላክ ስሙ በረከት እንድትሆኑ ጠይቃለሁ። እግዚአብሔር ይባርካችሁ። አሁን እዚህ በኢትዮጵያ ያለነው በ21 ቀን የጸሎት ጊዜ ላይ ነው ያለሁት። እኔም አሁን 21 ዴይስ በጸሎት ላይ ነው፣ በጾምና በጸሎት ላይ ነው ያለሁት። እግዚአብሔር አምላክ የተባረከ ይሁን። በኢትዮጵያ አቆጣጠር በ21 ነው ይህንን የጾምና የጸሎት ጊዜ የምንጨርሰው። እግዚአብሔር አምላክ ስሙ የተባረከ ይሁን። ስለዚህ ጸሎቱን ጆይን ማድረግ የምትፈልጉ ሰዎች ከዚህ ቀን ጀምሮ ፋስት ማድረግ ትችላላችሁ፣ ጾምም መጾም ትችላላችሁ። የዳንኤል ጾም ለየት የሚያደርገው 21 ቀን ነው፣ ግን የሆነ ነገር እየወሰዳችሁ መጸለይ ትችላላችሁ። ማለት ለሰውነት እንትን የማይለው ይሄ ዴሊካሲስ የሚባሉትን ነገሮች አውጥታችሁ ትንሽ ነገር እየቀመሳችሁ ጁስ እየጠጣችሁ ፋስት ማድረግ ትችላላችሁ። እግዚአብሔር አምላክ ስሙ ይባረክ። በዚህ ዘመን የሚጸልይና የሚጾም ሰው ብቻ ያመልጣል። ክብር ለጌታ ይሁን። ዘመኑ እንደከፋት ተመልከቱ። ሲዝን መመርመር ትችላላችሁ። አይኖቻችሁ እግዚአብሔር አምላክ እንዲከፍት ጸልያለሁ። ጌታ ድንቅ ነገር ያደርጋል። ላይክ ኤን ሼር አድርጉ፣ ተከታተሉ። እኔ ገባለሁ። ጾም ጸሎቱን ስጨርስ ደግሞ በእግዚአብሔር ፊትም በደንብ ጥሩ የሆነ የጸሎት ጊዜ ይኖረናል። በመሀል ደግሞ እንደዚህ ገባለሁ። በሳምንት ወይ ሁለት ጊዜ ወይ አንድ ጊዜ ገብቼ ጸልይላችኋለሁ። እግዚአብሔርን ቃል እንከፋፈላለን። ጌታ ኢየሱስ ክርስቶስ ይባርካችሁ። ዘመናችሁ ይባረክ። አይዟችሁ። በቅርብ ጊዜ ልስን በቅርብ ጊዜ እግዚአብሔር አምላክ ይሄንን ወረርሽኝ ከምድራችን ላይ እንደሚጠርገው ብዙዎቻችሁ ሰምታችኋል። እኔ አያም ኢን ፌዝ ስታንድ፣ በዚህ በእምነቴ አቋም ላይ ነው ያለሁት። እግዚአብሔር አምላክ እጠርገዋለሁ ብሎኛል። ያንን ትንቢት ለማስፈጸም እንደ ዳንኤል በጾምና በጸሎት ነው ያለሁት። እናንተም እንድትጾሙ ጠይቃለሁ። እግዚአብሔር አምላክ ስሙ ይባረክ። ይሄ ወሳኝ ነገር ነው። ዩ ኒድ ቱ ፕሬይ ኤንድ ፋስት። ክብር ለጌታ ይሁን። እግዚአብሔር አምላክ ይባረክ። ብዙዎቻችሁ በኢትዮጵያ መጥቶችሁ ፕሮግራሞቻችሁን የተካፈላችሁ የተጠቀማችሁ ሰዎችን አያለሁ። እግዚአብሔር ይባረክ። ደግሞ ጌታ ቢፈቅድ ደግሞ ሱን ከዚህ ከቅርብ ጊዜ በኋላ ነገሮቹ ሲቆሙ ወደ ኢትዮጵያ ትመጣላችሁ። አንዳንዶቻችሁ ደግሞ በኢንተርናሽናል አገልግሎት በተለያየ ዓለም እየሄድኩ በማገለግልበት ፕሮግራም ደግሞ አገኛችኋለሁ። ጌታ ኢየሱስ ይባርካችሁ። በጣም ወዳችኋለሁ፣ እጸልይላችኋለሁ። ዛሬ ፊቴን ያያችሁ እዚህ ውስጥ ገብታችሁ የሰማችሁ ሕያው እግዚአብሔር ምስክሬ ነው። እንኳን እናንተ ዘራችሁ አይነካም፣ ዘራችሁ ላይ ምንም ነገር አይደርስም። የእግዚአብሔር ልጅ ኢየሱስ ክርስቶስ የአፌን ቃል ያጸናል። በኢየሱስ ክርስቶስ ስም እግዚአብሔር ይባርካችሁ። ተባረኩ። ሻሎም ሻሎም። ወዳችኋለሁ። ጌታ ይባርካችሁ።